መጽሐፈ ኢዮብ ምዕራፍ 1 ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበር። ያም ሰው ፍጹምና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ነበር። 7 ወንዶች 3 ሴቶች ልጆች ተወልደውለት ነበር። ሀብቱም 7000 በጎች፣ 3000 ግመሎች፣ 500 ጥማድ በሬ፣ 500 እንስት አህዮች ነበረ። እጅግም ብዙ ባሪያዎች ነበሩት። ያም ሰው በምሥራቅ ካሉ ሰዎች ይልቅ ታላቅ ነበረ። ወንዶች ልጆቹም ሄደው በየተራ በእያንዳንዳቸው ቤት ግብዣን ያደርጉ ነበር። 3 እህቶቻቸውም ከእነርሱ ጋር ይበሉና ይጠጡ ዘንድ እነርሱ ልከው ይጠሯቸው ነበር። የግብዣውም ቀኖች ባለፉ ጊዜ ኢዮብ ምናልባት ልጆቼ በድለው እግዚአብሔርንም በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር። ኢዮብም ማልዶ ተነሳ፣ እንደ ቁጥራቸውም ሁሉ የሚቃጠል መሥዋዕት አቀረበ። እንዲሁ ኢዮብ ሁል ጊዜ ያደርግ ነበር። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ? አለው። ሰይጣንም ምድርን ሁሉ ዞርኋት በእርሷም ተመላለሱ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬ ኢዮብን ተመለከትኸውን? በምድር ላይ እንደርሱ ፍጹምና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርህለትምን? የእጁን ሥራ ባርከህለታል፣ ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል። እግዚአብሔርም ሰይጣንን እነሆ ለእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። አንድ ቀን እንዲህ ሆነ፣ የኢዮብ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። መልእክተኛም ወደ ኢዮብ መጥቶ በሬዎች እርሻ ያርሱ፣ ባጠገባቸውም አህዮች ይሰማሩ ነበር፣ የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹንም በሰይፍ ስለት ገደሉ፣ እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። እርሱ ገና ሲናገር ሌላ መጥቶ የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹንም በላች፣ እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። እርሱ ገና ሲናገር ሌላ መጥቶ ከለዳውያን በሦስት ረድፍ ተከፍለው በግመሎች ላይ አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹንም በሰይፍ ስለት ገደሉ፣ እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። እርሱም ገና ሲናገር ሌላ መጥቶ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። እነሆ አውሎ ነፋስ ከምድረ በዳ መጥቶ የቤቱን 4 ማዕዘን መታው፣ በብላቴኖቹም ላይ ወደቀ፣ ሞቱም፣ እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፦ ራቁቴን ከእናቴ ማኅፀን ወጥቻል፣ ራቁቴንም ወደዚያም መለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሣ፣ የእግዚአብሔር ስም የተባረከ ይሁን። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም። ምዕራፍ 2 ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣ አለው። ሰይጣንም በምድር ላይ ዞር በእርሷም ተመላለሱ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬ ኢዮብን ተመለከትኸውን?
በመድር ላይ እንደርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም። በከንቱ አጠፋው ዘንድ አንተ በርሱ ላይ ምንም ብታንቀሳቀሰኝ እስካሁን ፍጹምነቱን ይዟል። ሰይጣንም መልሶ እግዚአብሔርን፣ ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ሥጋውን ዳብስ፣ በእውነት በፊትህ ይሰድብሃል አለው። እግዚአብሔርም ሰይጣንን፣ ሕይወቱን ተወው እንጂ እነሆ እርሱ በእጅህ ነው አለው። ሰይጣንም ከእግዚአብሔር ፊት ወጣ። ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። ሥጋውንም ይፍቅበት ዘንድ ገል ወሰደ፣ በአመድም ላይ ተቀመጠ። ሚስቱም እስካሁን ፍጹምነትህን ይዘሃልን? እግዚአብሔርን ስደብና ሙት አለችው። እርሱ ግን አንቺ ከሰነፎች ሴቶች እንዳንዲቱ ተናገርሽ፣ ከእግዚአብሔር እጅ መልካሙን ተቀበል፣ ክፉ ነገርንስ አንቀበልምን አላት። በዚህ ሁሉ ኢዮብ በከንፈሩ አልበደለም። ሦስቱም የኢዮብ ወዳጆች ይህን የደረሰበትን ክፉ ነገር ሁሉ ሰምተው ከያገራቸው መጡ። እነርሱም ቴማናዊው ኤልፋዝ፣ ሹሃዊው በልዳዶስ፣ ነዕማታዊው ሶፋር ነበሩ። እነርሱም ሊያዝኑለትና ሊያጽናኑት በአንድነትም ወደ እርሱ ለመምጣት ተስማሙ። ከሩቅም ሆነው ዐይኖቻቸውን ባነሱ ጊዜ አላወቁትም፣ ድምፃቸውንም አሰምተው አለቀሱ። እያንዳንዳቸው መጎናጸፊያቸውን ቀደዱ፣ ወደ ላይም ወደ ራሳቸው ላይ ትቢያ ነሰነሱ። ሰባት ቀንና ሰባት ሌሊትም ከእርሱ ጋር በምድር ላይ ተቀመጡ። ሕመሙም እጅግ እንደ በዛ አይተዋልና ከእነርሱም አንድ ቃል የሚናገረው አልነበረም። ምዕራፍ 3 ከዚያም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። ኢዮብም መለሰ እንዲህም አለ፣ ያ የተወለድኩበት ቀን ይጥፋ፣ ያም ወንድ ልጅ ተጸነሰ የተባለበት ሌሊት፣ ያ ቀን ጨለማ ይሁን፣ እግዚአብሔርም ከላይ አይመልከተው፣ ብርሃንም አይብራበት። ጨለማና የሞት ጥላ የራሳቸው ገንዘብ ያድርጉት፣ ዳመናም ይረፍበት፣ የቀን ጨለማ ሁሉ ያስፈራው፣ ያን ሌሊት ጨለማ የያዘው፣ በዓመቱ ቀኖች መካከል ደስ አይበለው፣ በወሮች ውስጥ ገብቶ አይቆጠር። እነሆ ያ ሌሊት መካን ይሁን፣ እልልታ አይግባበት። ሌዋታንን ለማንቀሳቀስ የተዘጋጁ ቀኑን የሚረግሙ ይርገሙት። አጥቢያ ኮከቦች ይጨልሙ፣ ብርሃንን ቢጠባበቅ አያግኘው። የንጋትም ቅንድብ አይ፣ የእናቴን ማኅፀን ደጅ አልዘጋምና መከራንም ከዓይኔ አልሰወረምና። በማኅፀን ሳለሁ ስለ ምን አልሞትሁም? ከሆዱስ በወጣው ጊዜ ፈጥኜ ስለ ምን አልጠፋሁም? ጉልበቶች ስለ ምን ተቀበሉኝ? ጡትስ ስለ ምን ጠባሁ? አሁን ተኝቼ ዝም ባልሁ ነበር፣ አንቀላፍቼም ባረፍሁ ነበር። የፈረሰውን ለራሳቸው ከሚሰሩት ከምድር ነገሥታትና መካሮች ጋር ወይም ቤታቸውን ብር ከሞሉ ወርቅም ካላቸው መኳንንት ጋር ወይም እንደ ተቀበረ ጭንጋፍ ብርሃንም እንዳላዩ ሕፃናት በሆንሁ ነበር። ክፉዎችም በዚያ መናደዳቸውን ይተዋሉ፣ በዚያም ደካሞች ያርፋሉ። በዚያ ግዞተኞች በአንድነት ተዘልለው ተቀምጠዋል፣ የአስጨናቂውን ድምፅ አይሰሙም። ታናሽና ታላቅ በዚያ አሉ፣ ባሪያም ከጌታው ነፃ ወጥቷል። በመከራ ላሉት ብርሃን፣ ነፍሳቸውም መራራ ለሆነችባቸው የተሰወረ ሀብት ከሚቆፍሩ ይልቅ ሞትን ለሚጠብቁ ለማያገኙትም መቃብርም ባገኙ ጊዜ በእልልታ ደስ ለሚላቸው ሐሴትንም ለሚያደርጉ ሕይወት ስለምን ተሰጠ? መንገዱ ለተሰወረበት ሰው እግዚአብሔርም ባጥር ላጠረው ብርሃን ስለምን ተሰጠ? ከእንጀራዬ በፊት ልቅሶዬ መጥቶአልና ጩኸቴም እንደ ውሃ ፈሷል። የፈራሁት ነገር መጥቶብኛልና የደነገጥኩበትም ደርሶብኛል። ተዘልዬ አልተቀመጥሁም፣ አልተማመንሁም፣ አላረፍሁም።
ነገር ግን መከራ መጣብኝ። ምዕራፍ 4 ቴማናዊውም ኤልፋዝ መለሰ እንዲህም አለ፣ አንድ ሰው ካንተ ጋር ይናገር ዘንድ ቢሞክር ትቀየማለህን? ቃልንስ ከመናገር ሊቀር የሚችል ማን ነው? እነሆ አንተ ብዙዎችን ታስተምር ነበር፣ የደከሙትንም እጆች ታበረታ ነበር። ቃልህ የሚሰናከለውን ያስነሳ ነበር፣ አንተም የሚብረከረከውን ጉልበት ታጸና ነበር። አሁን ግን ባንተ ላይ መጥቷል፣ አንተም ደከምህ፣ ደርሶብሃል፣ አንተም ተቸገርህ። አምላክህን መፍራት መጽናናትህ፣ የቅንነትህም መንገድ ተስፋ አይደለምን? እባክህ አስብ፣ ንጹሕ ሆኖ የጠፋ ማን ነው? ከልበ ቅንስ የተደመሰሰ ማን ነው? እኔ እንዳየሁ ኀጢአትን የሚያርሱ መከራንም የሚዘሩ ይህንኑ ያጭዳሉ፣ በእግዚአብሔር እስትንፋስ ይጠፋሉ፣ በቁጣውም መንፈስ ያልቃሉ። የአንበሳው ጩኸት የጨዋዩም አንበሳ ድምፅ፣ የአንበሳ ደቦል ጥርስ ተሰባበረ። አሮጌ አንበሳ አደን በማጣት ይሞታል፣ የአንበሳይቱም ግልገሎች ይበተናሉ። ለእኔም በምስጢር ቃል መጣልኝ፣ ጆሮዬም ሹክሹክታውን ሰማች። በሌሊት ሕልም ሐሳብ ሲነሣ፣ የከበደ እንቅልፍ በሰው ላይ ሲወድቅ፣ አጥንቴን ሁሉ ያናወጡ ድንጋጤና መንቀጥቀጥ ወደቁብኝ። መንፈስም በፊቴ አለፈ፣ የሥጋዬም ጠጉር ቆመ፣ እርሱም ቆመ፣ መልኩን ግን ለመለየት አልቻልሁም። ምሳሌም በዐይኔ ፊት ነበረ፣ የዝምታም ድምፅ ሰማሁ። በውኑ ሰው በእግዚአብሔር ፊት ጻድቅ ሊሆን ወይስ ሰው በፈጣሪው ፊት ሊነጻ ይችላልን? እነሆ በባሪያዎቹ አይታመንም፣ መላእክቱንም ስንፍና ይከሳቸዋል። ይልቁንስ በጭቃ ቤት የሚኖሩ መሠረታቸው በትቢያ ውስጥ የሆነ ከብል በፊት የሚጨፈለቁ እንዴት ይሆኑ? በጠዋትና በማታ መካከል ይሰባበራሉ፣ ማንም ሳያስብ ለዘላለም ይጠፋሉ። ገመዳቸው የተነቀለ አይደለምን? አለ ጥበብም ይሞታሉ። ምዕራፍ 5 አሁንም ጥራ፣ የሚመልስልህ አለን? ከቅዱሳንስ ወደ ማናቸው ትዞራለህ? ሰነፉን ሰው ቁጣ ይገለዋል፣ ሰነፉንም ቅንዓት ያጠፋዋል። ሰነፍ ሰው ስር ሰዶ አየሁት፣ ድንገትም መኖሪያውን ረገምሁ። ልጆቹም ከደህንነት ርቀዋል፣ በበርም ውስጥ ተረግጠዋል፣ የሚታደጋቸውም የለም። የሰበሰበውንም ራብተኛ ይበላዋል፣ ከሾሁም ውስጥ እንኳ ያወጣዋል። የተጠማ ሀብታቸውን ዋጠ። ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም። የአሞራ ግልገሎች ግን ወደ ላይ እየበረሩ ከፍ እንዲሉ፣ ሰው እንዲሁ ለመከራ ተወልዷል። እኔ ግን እግዚአብሔርን እለምን ነበር፣ ነገሬንም ወደ እግዚአብሔር አቀርብ ነበር። የማይመረመረውን ታላቅ ነገርና የማይቆጠረውንም ተአምራት ያደርጋል። በምድር ላይ ዝናብን ይሰጣል፣ በእርሻም ላይ ውሃ ይልካል። የተዋረዱትን ወደ ላይ ያወጣል፣ ሐዘንተኞችንም ለደህንነት ከፍ ከፍ ያደርጋቸዋል። እጃቸውም ምክራቸውን እንዳይፈጽም የተንኰለኞችን ሐሳብ ከንቱ ያደርገዋል። ጠቢባንን በተንኰላቸው ይይዛቸዋል፣ የጠማሞችንም ምክር ይዘረዝራል። በቀን ጨለማ ያገኛሉ፣ በቀትርም ጊዜ በሌሊት እንዳሉ ይርመሰመሳሉ። ድሃውንም ካፋቸው ሰይፍ ከኃያላኑም እጅ ያድነዋል። ለምስኪኑም ተስፋ አለው፣ ክፋት ግን አፏን ትዘጋለች። እነሆ እግዚአብሔር የሚገሥጸው ሰው ምስጉን ነው፣ ስለዚህ ሁሉን የሚችለውን የአምላክን ተግሣጽ አትናቅ። እርሱ ይሰብራል ይጠግንማል፣ ያቆስላል እጆቹም ይፈውሳሉ። በስድስት ክፉ ነገር ውስጥ ያድንሃል፣ በሰባትም ውስጥ ክፋት አትነካህም። በራብ ጊዜ ከሞት በሰልፍም ከሰይፍ እጅ ያድንሃል። ከምላስ ጅራፍ ትሰወራለህ፣ ጥፋትም ሲመጣ አትፈራም። በጥፋትና በራብ ላይ ትስቃለህ፣ ከምድረ በዳ አራዊትም አትፈራም። ቃል ኪዳንህ ከምድረ በዳ ድንጋይ ጋር ይሆናልና
የምድረ በዳ ማራዊት ከአንተ ጋር ይስማማሉና ድንኳንህም በሰላም እንዲሆን ታውቃለህ። በረትህን ትጎበኛለህ አንዳችም አይጎድልብህም። ዘርህም ታላቅ እንዲሆን ትውልድህም እንደ ምድር ሳር እንዲሆን ታውቃለህ። በወራቱ የእህሉ ነዶ ወደ አውድማ እንደሚገባ በረጅም እድሜ ወደ መቃብር ትገባለህ። እነሆ ይህችን መረመር የሰማነውም ይህን ነው። አንተ ግን አንዳች ሰርተህ እንደሆነ ለራስህ ወቅ። ምዕራፍ 6 ኢዮብም መለሰ እንዲህም አለ፣ ትካዜ ምነው በተመዘነ ኖሮ፣ መከራዬም ሁሉ ምነው በሚዛን ላይ በተደረገ ኖሮ። ከባህር አሸዋ ይልቅ ይከብድ ነበርና፣ ስለዚህ ቃሌ ደፋር ሆኗል። ሁሉን የሚችል አምላክ ፍላጻ በሥጋዬ ውስጥ ነው፣ መርዙንም ነፍሴ ትጠጣለች። የእግዚአብሔር ድንጋጤ በላዬ ተሰልፏል። በውኑ የሜዳ አህያ ሳር ሳለው ይጮኻልን? ወይስ በሬ ገለባ ሳለው ይጮኻልን? የማይጣፍጥስ ነገር ያለ ጨው ይበላልን? ወይስ የእንቁላል ውሃ ይጥማልን? ሰውነቴ ትነካው ዘንድ እምቢ አለች፣ እንደሚያጸይፍ መብል ሆነብኝ። ልመናዬ ምነው በደረሰልኝ፣ እግዚአብሔርም ምኞቴን ምነው በሰጠኝ። እግዚአብሔርም ያደቀኝ ዘንድ እጁንም ለቆ ያጠፋኝ ዘንድ ወዶ ቢሆን ኖሮ መጽናናት በሆነልኝ ነበር፣ በማይራራ ሕመም ሐሴት ባደረግኩ ነበር። የቅዱሱን ቃል አልካድኩምና እጠብቅ ዘንድ ጉልበቴ ምንድን ነው? እታገስም ዘንድ ፍጻሜ ምንድን ነው? ጉልበቴ የድንጋይ ጉልበት ነውን? ሥጋዬስ እንደ ናስ ነውን? በውኑ ረድኤት በእኔ እንደሌለ ጥበብም ሁሉ ከኔ ዘንድ እንደ ተባረረ አይደለምን? ሁሉን የሚችለውን የአምላክን መፍራት ለሚተው ለመዛል ለቀረበስ እንኳ ወዳጁ ቸርነት ሊያሳየው ይገባል። ወንድሞቼ እንደ ፈፋ እንደሚያልፍም ፈፋ ሐሰተኞች ሆኑብኝ። ከበረዶ የተነሳ ደፈረሱ፣ አመዳይም ተሰወረባቸው። ፀሐይ በትኮሰች ጊዜ ይደርቃሉ፣ በሙቀትም ጊዜ ከስፍራቸው ይጠፋሉ። በየዳርቻቸውም የሚሄዱ ነጋዴዎች ፈቀቅ ይላሉ፣ ወደ በረሃ ወጥተው ይጠፋሉ። የቴማን ነጋዴዎች ተመለከቱ፣ የሳባ መንገደኞችም ተጠባበቋቸው። ተስፋ አድርገዋቸው ነበርና አፈሩ፣ ወደዚያ ደረሱ፣ እፍረትም ያዛቸው። አሁንም እናንተ እንደዚሁ ሆናችኋል፣ መከራዬን አይታችሁ ፈራችሁ። በውኑ አንዳች ነገር አምጡልኝ? ወይስ ከብልጥግናችሁ ስጦታ አቅርቡልኝ? ወይስ ከጠላቴ እጅ አስጥሉኝ? ወይስ ካስጨናቂው እጅ አድኑኝ አልኳችሁን? አስተምሩኝ፣ እኔም ዝም እላለሁ፣ የተሳሳትሁትንም ንገሩኝ። የቅንነት ቃል እንዴት ኃይለኛ ነው! የእናንተ ሙግት ግን ምን ይገሥጻል? ተስፋ የሌለው ሰው ንግግር እንደ ነፋስ ነውና ቃሌን ትገሥጹ ዘንድ ታስባላችሁን? በድሃ አደጉ ላይ ዕጣ ትጣጣላላችሁ፣ ለወዳጆቻችሁም ጉድጓድ ትቆፍራላችሁ። አሁንም እባካችሁ ወደ እኔ ተመልከቱ፣ በፊታችሁም ሐሰት አልናገርም። እባካችሁ ተመለሱ፣ በደል አይሁን፣ ጽድቄ በዚህ ነገር ነውና አንድ ጊዜ ተመለሱ። በውኑ በአንደበቴ በደል ይገኛልን? አፌስ ተንኰልን ይለይ ዘንድ አይችልምን? ምዕራፍ 7 በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን? ወራቱ እንደ ምንደኛ ወራት አይደለምን? አገልጋይ ጥላ እንደሚመኝ ምንደኛም ደሞዙን እንደሚጠብቅ እንዲሁ ዕጣዬ የከንቱ ወራት ሆነብኝ። የድካምም ሌሊት ተወሰነችልኝ። በተኛሁ ጊዜ መቼ እነሳለሁ እላለሁ፣ ሌሊቱ ግን ይረዝማል፣ እስኪነጋም ድረስ እገለባበጣል። ሥጋዬ ትልና ጓል ለብሶ ቁርበቴ ያፈከፍካል፣ እንደገናም ይመግላል።
ዘመኔ ከሸማኔ ሞርወሪያ ይልቅ ይቸኩላል፣ ያለ ተስፋም ያልቃል። ሕይወቴ እስትንፋስ እንደሆነ አስብ። ዓይኔ መልካም ነገርን ከእንግዲህ ወዲህ አያይም። የሚያየኝ ሰው ዓይን ከእንግዲህ ወዲህ አያየኝም። ዓይንህ በእኔ ላይ ይሆናል፣ እኔም አልገኝም። ደመና ተበትኖ እንደሚጠፋ እንዲሁ ወደ ሲኦል የሚወርድ ዳግመኛ አይወጣም፣ ወደ ቤቱ ዳግመኛ አይመለስም፣ ስፍራውም ዳግመኛ አያውቀውም። ስለዚህም አፌን አልከለክልም፣ በመንፈሴ ጭንቀትን እናገራለሁ፣ በነፍሴ ምሬት በሐዘን አንጎራጉራለሁ። ጠባቂ ታስነሳብኝ ዘንድ እኔ ባሕር ወይስ አንበሪ ነኝን? እኔም አልጋዬ ያጽናናኛል፣ መኝታዬም የሐዘን እንጉርጉሮዬን ያቀልልኛል ባልኩ ጊዜ አንተ በሕልም ታስፈራራኛለህ፣ በራእይም ታስደነግጠኛለህ። ነፍሴም ከአጥንቴ ይልቅ መታነቅንና ሞትን መረጠች። ሕይወቴን ናቅኋት፣ ለዘላለም ልኖር አልወድም። የሕይወቴ ዘመን እስትንፋስ ነውና ተወኝ። ሰው ምንድን ነው ታከብረው ዘንድ? ልብህንስ ትጥልበት ዘንድ? ማለዳ ማለዳስ ትጎበኘው ዘንድ? ሁልጊዜስ ትፈታተነው ዘንድ? የማትተወኝ እስከ መቼ ነው? ምራቄን እስክውጥ ድረስ የማትለቀኝ እስከ መቼ ነው? ሰውን የምትጠብቅ ሆይ በድዬስ እንደሆነ ምን ላድርግልህ? ስለምን እኔን ለአንተ ዓላማ አደረግከኝ? ስለምን እኔ ሸክም ሆንኩብህ? ስለምን መተላለፌን ይቅር አትልም? ኃጢአቴንስ ስለምን አታስወግድልኝም? አሁንም በምድር ውስጥ ተኛለሁ። ማለዳ ትፈልገኛለህ፣ አታገኘኝም። ምዕራፍ 8 ሹሐዊውም በልዳዶስ መለሰ እንዲህም አለ፣ እስከ መቼ ይህን ትናገራለህ? የአፍህስ ቃል እስከ መቼ እንደ አውሎ ነፋስ ይሆናል? በውኑ እግዚአብሔር ፍርድን ያጣምማልን? ሁሉንም የሚችል አምላክ ጽድቅን ያጣምማልን? ልጆችህ በድለውት እንደሆነ እርሱ በበደላቸው እጅ ጥሏቸዋል። እግዚአብሔርን ብትገሰግስ፣ ሁሉንም የሚችለውን አምላክ ብትለምን፣ ንጹሕና ቅን ብትሆን፣ በእውነት አሁን ስለ አንተ ይነቃል፣ የጽድቅንም መኖሪያ ያከናውንልሃል። ጅማሬህም ታናሽ ቢሆን እንኳ ፍጻሜህ እጅግ ይበዛል። ዘመናችን በምድር ላይ እንደ ጥላ ነውና እኛ የትናንት ብቻ ነን፣ ምንም አናውቅ። ስለዚህ የቀደመውን ትውልድ ጠይቅ፣ አባቶቻቸውም ለመረመሩት ነገር ትጋ። እነሱ የሚያስተምሩህና የሚነግሩህ ቃልንም ከልባቸው የሚያወጡ አይደሉምን? በውኑ ደንገል ረግረግ በሌለበት መሬት ይበቅላልን? ወይስ ቄጤማ ውሃ በሌለበት ቦታ ይለመልማልን? ገና ሲለመልም ሳይቆረጥም ከአትክልት ሁሉ በፊት ይደርቃል። እግዚአብሔርን የሚረሱ ሁሉ ፍጻሜያቸው እንዲሁ ነው። የዝንጉም ሰው ተስፋ ይጠፋል፣ ተስፋው ይቆረጣል፣ እምነቱም እንደ ሸረሪት ቤት ይሆናል። ቤቱን ይደግፈዋል፣ አይቆምለትም፣ ይይዘውማል፣ አይጸናለትም። ፀሐይም ሳይተኩስ ይለመልማል፣ ጫፉም በአትክልቱ ቦታ ይወጣል። በድንጋይ ክምር ላይ ስሩ ይጠመጠማል፣ የድንጋዮቹም ቦታ ይመለከታል። ከቦታው ቢጠፋ አላየሁህም ብሎ ይክደዋል። እነሆ የመንገዱን ደስታ እንዲህ ነው፣ ሌሎቹም ከመሬት ይበቅላሉ። እነሆ እግዚአብሔር ፍጹሙን ሰው አይጥለውም፣ የኀጢአተኞችንም እጅ አያበረታም። አፍህን እንደገና ሳቅ ይሞላል፣ ከንፈሮችህንም እልልታ ይሞላል። የሚጠሉህ እፍረት ይለብሳሉ፣ የኀጢአተኞችም ድንኳን አይገኝም። ምዕራፍ 9 ኢዮብም መለሰ እንዲህም አለ፣ በእውነት እንዲህ እንደሆነ አወቅሁ። ሰውስ በእግዚአብሔር ፊት ጻድቅ መሆን እንዴት ይችላል? ከእርሱ ጋር ይከራከር ዘንድ ቢወድ ከሺህ ነገር አንዱን መመለስ አይችልም። ልቡ ጠቢብ ኃይሉም ታላቅ ነው፣ ደፍሮትስ በደህና የሄደ ማን ነው? ተራሮችን ይነቅላል፣
አያውቁትም። በቁጣው ሚገለብጣቸዋል። ምድርን ከስፍራዋ ያናውጣታል። ምሰሶዎቿም ይንቀጠቀጣሉ። ፀሐይን ያዛታል፣ አትወጣምም። ከዋክብትንም ያትማል። ሰማያትን ብቻውን ይዘረጋል። በባህሩም ማዕበል ላይ ይረግጣል። ድብ የሚባለውን ኮከብና ኦሪዮን የሚባለውን ኮከብ፣ ሰባቱንም ከዋክብት፣ በደቡብም በኩል ያሉትን የከዋክብት ማደሪያዎችን ሰርቷል። የማይመረመረውን ታላቅ ነገር፣ የማይቆጠረውንም ታምራት ያደርጋል። እነሆ ቢመጣብኝ አላየው፣ ቢያልፍብኝም አላውቀው። እነሆ ፈጥኖ ቢነጥቅ የሚከለክለው ማን ነው? እርሱንስ ምን ታደርጋለህ የሚለው ማን ነው? እግዚአብሔር ቁጣውን አይመልስም፣ ከእርሱም በታች ረዓብን የሚረዱ ይዋረዳሉ። ይልቁንስ እመልስለት ዘንድ ቃሌንስ በፊቱ መርጥ ዘንድ እኔ ማን ነኝ? ጻድቅ ብሆን ኖሮ አልመልስለትም ነበር፣ ወደ ፈራጄም እለምን ነበር። ብጠራው እርሱ ቢመልስልኝ ኖሮ ቃሌን እንደ ሰማ አላምንም ነበር። በአውሎ ነፋስ ይሰብረኛል፣ ቁስሌንም ያለ ምክንያት ያበዛል። እተነፍስ ዘንድ አይተወኝም፣ ነገር ግን መራራን ነገር አጥግቦኛል። የኃይል ነገር ቢሆን እርሱ ኃያል ነው፣ የፍርድ ነገር ቢሆን ጊዜን ወሳኙ ማን ነው ይላል። ጻድቅ ብሆን አፌ ይወቅሰኛል፣ ፍጹምም ብሆን ጠማማ ያደርገኛል። ፍጹም ነኝ፣ ራሴንም አልመለከትም፣ ሕይወቴንም እንቃታለሁ። ይህ ሁሉ አንድ ነው፣ ስለዚህ ፍጹማንና ክፉዎችን ያጠፋል እላለሁ። መቅሰፍቱ ፈጥኖ ቢገድል በንጹሐን ፈተና ይሳለቃል። ምድር በኃጥአን እጅ ተሰጥታለች፣ የፈራጆቿን ፊት ሸፍኗል። እርሱ ካልሆነ ማን ነው? ዘመኔ ከሚሮጥ ሰው ይልቅ ይፈጥናል፣ ይሸሻል፣ መልካምንም አያይም። የደንገል ታንኳ እንደሚፈጥን ንስርም ወደ ንጥቂያው እንደሚበር ያልፋል። እኔ የሐዘን እንጉርጉሮዬን እረሳለሁ፣ ፊቴን መልሼ እጽናናለሁ ብል ንጹሕ እንደማታደርገኝ እኔ አውቃለሁና ከመከራዬ ሁሉ እፈራለሁ። በደለኛ እንደሚሆን ሰው እሆናለሁ፣ ስለ ምንስ በከንቱ ደክማለሁ? በአመዳይ ውስጥ ብታጠብ እጆቼንም እጅግ ባነጻ በአዘቅት ውስጥ ታሰጥመኛለህ፣ ልብሴም ይጸየፈኛል። እንድመልስለት አብረን ወደ ፍርድ እንገባ ዘንድ እርሱ እንደ እኔ ሰው አይደለም። እጁን በሁለታችን ላይ የሚያኖር ዳኛ በመካከላችን ምን ነው በተገኘ? በትሩን ከእኔ ላይ ያርቅ፣ ግርማውም አያስፈራኝ። እናገር ነበር አልፈራውምም ነበር፣ በራሴ እንዲህ አይደለሁምና። ምዕራፍ 10 ነፍሴ ሕይወቴን ሰለቸቻት፣ የሐዘን እንጉርጉሮዬን እለቀዋለሁ፣ በነፍሴም ምሬት እናገራለሁ። እግዚአብሔርን እንዲህ እለዋለሁ፣ አትፍረድብኝ። የምትከራከረኝ ለምን እንደሆነ ንገረኝ። ልታስጨንቅና የእጅህን ሥራ ልትንቅ የኀጥአንንስ ምክር ልታበራ በአንተ ዘንድ መልካም ነውን? በውኑ የሥጋ ዐይን አለህን? ወይስ ሰው እንደሚያይ ታያለህን? ወይስ ክፋቴን ትፈላልግ ዘንድ ኀጢአቴንም ትመረምር ዘንድ ዘመንህ እንደ ሰው ዘመን ነውን? ወይስ ዓመታትህ እንደ ሰው ዓመታት ናቸውን? ከዚህም በላይ በደለኛ እንዳልሆን ከእጅህም የሚያድን እንደሌለ አንተ ታውቃለህ። እጅህ ለወሰችኝ ሠራችኝም፣ ከዚያም በኋላ ዞረህ ታጠፋይ ዘንድ ፈለግህ። እንደ ጭቃ አድርገህ እንደ ለወስከኝ አስብ። ወደ ትቢያ ትመልሰኛለህን? በውኑ እንደ ወተት አላፈሰስከኝምን? እንደ እርጎስ አላረጋኸኝምን? ቁርበትና ሥጋ ለበስከኝ፣ በአጥንትና በጅማትም አጠነከርከኝ። ሕይወትና ቸርነት አደረግህልኝ፣ መጎብኘትህም መንፈሴን ጠበቀች። እነዚህንም ነገሮች በልብህ ውስጥ ሰወርህ፣ ይህ ሁሉ በሐሳብህ እንዳለ አውቃለሁ። ኀጢአት ብሠራ አንተ ትመለከተኛለህ፣ በኀጢአቴም ንጹሕ አታደርገኝም። በደለኛ ብሆን ወዮልኝ፣ ጻድቅም ብሆን ራሴን አላነሳም። ጉስቁልና ተሞልቻለሁ፣ መከራዬንም ተመልክቻለሁ። ራሴም ከፍ ከፍ ቢል እንዳንበሳ ታድነኛለህ፣
ተመልሰህም ድንቅ ነገር ታደርግብኛለህ፣ ምስክሮችን ታድስብኛለህ፣ ቁጣህንም ታበዛብኛለህ፣ ጭፍራ በጭፍራ ላይ ትጨምርብኛለህ። ስለምን ከማኅፀን አወጣኸኝ? ዓይን ሳያየኝ ምን ነው በሞቱ? እንዳልነበረ በሆንሁ፣ ከማኅፀን ወደ መቃብር በወሰዱኝ። የሕይወቴ ዘመን ጥቂት አይደለምን? ወደማልመለስበት ስፍራ ወደ ጨለማና ወደ ሞት ጥላ ምድር፣ እንደ ጨለማም ወደ ጨለመች፣ ሥርዓትም ወደ ሌለባት ወደ ሞት ጥላ፣ ብርሃኗም እንደ ጨለማ ወደ ሆነ ምድር ሳልሄድ ጥቂት እጽናና ዘንድ ተወኝ፣ ልቀቀኝ። ምዕራፍ 11 ነዕማታዊውም ሶፋር መለሰ እንዲህም አለ፣ በውኑ ለቃል ብዛት መልስ መስጠት አይገባምን? ወይስ ተናጋሪ ሰው እንደ ጻድቅ ይቆጠራልን? ትምክህትስ ሰዎችን ዝም ያሰኛቸዋልን? ብትሳለቅስ የሚያሳፍርህ የለምን? አንተ ትምህርቴ የተጣራ ነው በዓይንህም ፊት ንጹሕ ነኝ ትላለህ። ምን ነው እግዚአብሔር ቢናገርህ በአንተም ላይ ከንፈሩን ቢከፍት የጥበቡን ምስጢር ቢገልጥልህ? ማስተዋሉ ብዙ ነውና እግዚአብሔር ለበደልህ ከሚገባው አሳንሶ እንደሚያስከፍልህ እወቅ። የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክን ፈጽመህ ልትመረምር ትችላለህን? ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦልም ይልቅ ይጠልቃል፣ ምን ልታውቅ ትችላለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባህርም ይልቅ ይሰፋል። እርሱ ቢያልፍ ቢዘጋም ጉባኤንም ቢሰበስብ የሚከለክለው ማን ነው? ምናምንቴዎችን ሰዎች ያውቃልና በደልንም ሲያይ ዝም ብሎ አይመለከትም። የሜዳ አህያ ግልገል ሰው ሆኖ ቢወለድ ያን ጊዜ ከንቱ ሰው ጥበብን ያገኛል። በእጅህ በደል ቢኖር አርቀው፣ በድንኳንህም ኃጢአት አይኖር። አንተ ልብህን ቅን ብታደርግ እጅህንም ወደ እርሱ ብትዘረጋ በዚያን ጊዜ በእውነት ፊትህን ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራምም፣ መከራህንም ትረሳለህ፣ እንዳለፈ ውሃ ታስበዋለህ። ከቀትር ይልቅ ሕይወትህ ይበራል፣ ጨለማም ቢሆን እንደ ጠዋት ይሆናል። ተስፋም ስላለህ ተዘልለህ ትቀመጣለህ፣ በዙሪያህም ትመለከታለህ፣ በደህንነትም ታርፋለህ፣ ትተኛለህ፣ የሚያስፈራህም የለም። ብዙ ሰዎችም ልመና ያቀርቡልሃል፣ የክፉዎች ዐይን ግን ትጨልማለች። የሚሸሹበትንም ያጣሉ፣ ተስፋቸውም ነፍሳቸውን ማውጣት ነው። ምዕራፍ 12 ኢዮብም መለሰ እንዲህም አለ፣ በእርግጥ እናንተ ዐይነተኞች ሰዎች ናችሁ፣ ጥበብም ከእናንተ ጋር ይሞታል። ነገር ግን እኔ ደግሞ እንደ እናንተ ማስተዋል አለኝ፣ ከእናንተም የማንስ አይደለሁም። እንደዚህ ያለውን ነገር የማያውቅ ማን ነው? እግዚአብሔርን የጠራሁ እርሱም የመለሰልኝ እኔ ለባልንጀራው መሳለቂያ እንደሚሆን ሰው ሆኛለሁ። ጻድቅና ፍጹምም ሰው መሳለቂያ ሆኗል። ተዘልሎ በሚቀመጥ ሰው ሐሳብ መከራ ይናቃል፣ ነገር ግን እግሩን ሊያድጠው ተዘጋጅቷል። የቀማኞች ድንኳን በደህንነት ይኖራል፣ እግዚአብሔርንም የሚያስቆጡ ተዘልለው ተቀምጠዋል። እግዚአብሔር ሁሉን በእጃቸው አምጥቶላቸዋል። አሁን ግን እንስሶችን ጠይቅ ያስተምሩህማል፣ የሰማይንም ወፎች ጠይቅ ይነግሩህማል። ወይም ለምድር ተናገር እርሷም ታስተምርሃለች፣ የባሕርም ዓሣዎች ይነግሩሃል። የእግዚአብሔር እጅ ይህንን እንዳደረገ ከእነዚህ ሁሉ የማያውቅ ማን ነው? የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት። ምላስ መብልን እንደሚቀምስ ጆሮ ቃልን የሚለይ አይደለምን? በሽምግልና ጊዜ ጥበብ በዘመንስ ርዝመት ማስተዋል ይገኛል። በእግዚአብሔር ዘንድ ጥበብና ኃይል አለ፣ ለእርሱም ምክርና ማስተዋል አለ።
እነሆ ይፈርሳል፣ የፈረሰውም ተመልሶ አይሰራም፣ በሰውም ቢዘጋበት የሚከፍትለት የለም። እነሆ ውሆችን ይከለክላል፣ እነርሱም ይደርቃሉ፣ እንደገና ይሰዳቸዋል፣ ምድሪቱንም ይገለብጣሉ። ኃይልና ጥበብ በርሱ ዘንድ ናቸው፣ የሚስተውና የሚያስተው ለርሱ ናቸው። መካሮችንም እንደ ዘረፋ ይወስዳቸዋል፣ ፈራጆችንም ያሳብዳል፣ የነገሥታትንም እስራት ይፈታል። ወገባቸውም በመታጠቂያ ያስራቸዋል፣ ካህናትን እንደ ዘረፋ ይወስዳቸዋል፣ ኃያላንንም ይገለብጣቸዋል። ከታመኑ ሰዎች ቋንቋ ይርቃል፣ የሽማግሌዎችንም ማስተዋል ይወስድባቸዋል። ባለቆች ላይ ንቀት ይፈሳል፣ የብርቱዎችንም መታጠቂያ ይላላል። ጥልቅ ነገር ከጨለማ ይገለጣል፣ የሞትንም ጥላ ወደ ብርሃን ያወጣል። አሕዛብን ከፍ ከፍ ያደርጋል፣ እነርሱንም ያጠፋል። አሕዛብንም ያሰፋል፣ እነርሱንም ያፈልሳቸዋል። ከምድር አሕዛብ አለቆች ዘንድ ማስተዋልን ይወስዳል፣ መንገድም በሌለበት በረሃ ያቅበዘብዛቸዋል። ብርሃንም ሳይኖር በጨለማ ይርመሰመሳሉ፣ እንደ ሰካራም ይቅበዘበዛሉ። ምዕራፍ 13 እነሆ ይህን ሁሉ ዓይኔ አየች፣ ጆሮዬም ሰምታ አስተዋለችው። እናንተ የምታውቁትን እኔ ደግሞ አውቀዋለሁ፣ ከእናንተ የማንስ አይደለሁም። ነገር ግን ሁሉን ለሚችል አምላክ መናገር እፈልጋለሁ፣ ከእግዚአብሔርም ጋር ለመዋቀስ እሻለሁ። እናንተ ግን በሐሰት ለባጮች ናችሁ፣ ሁላችሁ የማትጠቅሙ ባለመድኃኒቶች ናችሁ። ምን ነው ዝም ብላችሁ ብትኖሩ፣ ይህ ጥበብ በሆነላችሁ ነበር። አሁንም ክርክሬን ስሙ፣ የከንፈሬንም ሙግት አድምጡ። በውኑ ስለ እግዚአብሔር ሐሰትን ትናገራላችሁን? ስለ እርሱም ሽንገላን ታወራላችሁን? ለፊቱስ ታዳላላችሁን? ስለ እግዚአብሔርስ ትከራከራላችሁን? ቢመረምራችሁስ መልካም ይሆንላችኋልን? ወይስ በሰው እንደምትሳለቁ ትሳለቁበታላችሁን? በስውር ለሰው ፊት ብታደሉ ዘለፋ ይዘልፋችኋል። ክብሩስ አያስፈራችሁምን? ግርማውስ አይወድቅባችሁምን? ምሳሌዎቻችሁ የአመድ ምሳሌዎች ናቸው፣ ምሽጎቻችሁ የጭቃ ምሽጎች ናቸው። ዝም በሉ፣ እናገርም ዘንድ ተውኝ። የሆነ ነገር ይምጣብኝ፣ ሥጋዬም በጥርሴ ይዛለሁ፣ ሕይወቴንም በእጄ አኖራለሁ። እነሆ ቢገድለኝስ እንኳ እርሱን በትዕግሥት እጠብቃለሁ። ነገር ግን መንገዴም በፊቱ አጸናለሁ፣ ዝንጉ ሰው በፊቱ አይገባምና፣ እርሱ መድኃኒት ይሆንልኛል። ነገሬን ተግታችሁ ስሙ፣ ምስክርነቴን በጆሮአችሁ አድምጡ። እነሆ ሙግቴን አዘጋጅቻለሁ፣ እንደምጸድቅም አውቃለሁ። ከእኔስ ጋር የሚፋረድ ማን ነው? አሁን እኔ ዝም ብል እሞታለሁ። ነገር ግን ሁሉን ነገር አታድርግብኝ፣ የዚያን ጊዜ ከፊትህ አልሰወርም። እጅህን ከእኔ አርቅ፣ ግርማህም አታስደንግጠኝ። ከዚያም በኋላ ጥራኝ፣ እኔም እመልስልሃለሁ። ወይስ እኔ ልናገር፣ አንተም መልስልኝ? ያለብኝስ በደልና ኀጢአት ምን ያህል ነው? መተላለፌንና ኀጢአቴን አስታውቅ። ፊትህን ከእኔ የሰወርህ እንደ ጠላትህም የቈጠርኸኝ ስለ ምን ነው? የረገፈውን ቅጠል ታስጨንቃለህን? ወይስ የደረቀውን እብቅ ታሳድዳለህን? የመረረ ነገር ጽፈህብኛልና የሕፃንነቴንም ኀጢአት ታወርሰኛለህ። እግሬንም በእግር ግንድ አግብተሃል፣ መንገዴንም ሁሉ መርምረሃል። የእግሬን ፍለጋ ወሰነሃል። እኔ እንደሚጠፋ በስባሳ ነገር ብልም እንደሚበላው ልብስ ነኝ። ምዕራፍ 14 ከሴት የተወለደ ሰው የሕይወቱ ዘመን ጥቂት ቀን ነው፣ መከራም ይሞላዋል። እንደ አበባ ይወጣል ይረግፋልም፣ እንደ ጥላም ይሸሻል እርሱም አይጸናም።
እንደዚህስ ባለ ሰው ላይ አይኖችን ትከፍታለህን? ካንተስ ጋር እኔን ወደ ፍርድ ታገባለህን? ከርኩስስ ነገር ንጹህን ሊያወጣ ማን ይችላል? አንድ እንኳን የሚችል የለም። የሰው ድሜ ተወሰነ ነው። የወሩም ቁጥር ባንተ ዘንድ ነው። እርሱም ሊተላለፈው የማይቻለውን ዳርቻ አደረክለት። እንደምን ደኛ እድሜው እስኪፈጸም ድረስ ያርፍ ዘንድ ከርሱ ጥቂት ዘወር በል። ዛፍ ቢቆረጥ ደግሞ ያቆጠቁት ዘንድ ቅርንጫፉም እንዳያልቅ ተስፋ አለው። ስሩም በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል፣ እንደ አትክልት ቅርንጫፍ ያወጣል። ሰው ግን ይሞትና ይጋደማል፣ ሰውም ነፍሱን ይሰጣል። እርሱስ ወዴት አለ? ውሃ ከባህር ውስጥ ያልቃል፣ ወንዝም ያንሳል ይደርቅማል። ሰውም ተኝቶ አይነሳም፣ ሰማይ እስኪያልፍ ድረስ አይነቃም፣ ከእንቅልፉም አይነሳም። በሲኦል ውስጥ ምን ነው በሰወርከኝ ኖሮ? ቁጣህ እስኪያልፍ ድረስ በሸሸከኝ ኖሮ? ቀጠሮም አድርገህ ምን ነው ባሰብከኝ ኖሮ? በውኑ ሰው ከሞት ተመልሶ ሕያው ይሆናልን? መለወጤ እስኪመጣ ድረስ የሰልፌን ዘመን ሁሉ በትዕግሥት በተጠባበቅኩ ነበር። በጠራኸኝና በመለስሁልህ ነበር፣ የእጅህንም ሥራ በተመኘኸው ነበር። አሁን ግን እርምጃዬን ቈጠርኸው፣ ኀጢአቴንም ትጠባበቃለህ። መተላለፌ በከረጢት ውስጥ ታትሟል፣ ኀጢአቴንም ለብጠህበታል። ተራራ ሲወድቅ ይጠፋል፣ ዓለቱም ከስፍራው ይፈልሳል። ውኆች ድንጋዮችን ይፈነቅላሉ፣ ፈሳሾችም የምድሩን አፈር ይወስዳሉ። እንዲሁ የሰውን ተስፋ ታጠፋዋለህ፣ ለዘላለምም ታሸንፈዋለህ። እርሱም ያልፋል፣ ፊቱን ትለውጣለህ፣ እርሱንም ትሰደዋለህ። ልጆቹ ቢከብሩ አያውቅም፣ ቢዋረዱም አያይም። ነገር ግን የገዛ ሥጋው ሕመም ብቻ ይሰማዋል፣ ለራሱም ብቻ ያለቅሳል። ምዕራፍ 15 ቴማናዊ ኤልፋዝ መለሰ እንዲህም አለ። በውኑ ጠቢብ ሰው እንደ ነፋስ በሆነ ዕውቀት ይመልሳልን? በሆዱስ የምሥራቅን ነፋስ ይሞላልን? ከማይረባ ነገር ወይስ ከማይጠቅም ንግግር ጋር ይዋቀሳልን? አንተም እግዚአብሔርን መፍራት ታፈርሳለህ፣ በእግዚአብሔር ፊት አምልኮን ታስቀራለህ። በደልህ አፍህን ያስተምረዋል፣ የተንኰለኞችንም አንደበት ትመርጣለህ። የሚፈርድብህ አፍህ ነው እንጂ እኔ አይደለሁም፣ ከንፈሮችህም ይመሰክሩብሃል። በውኑ መጀመሪያ የተወለድህ ሰው አንተ ነህን? ወይስ ከተራሮች በፊት ተጸነስህን? የእግዚአብሔርንስ ምስጢር ሰምተሃልን? ወይስ ጥበብን ለብቻህ አድርገሃልን? እኛ የማናውቀውን አንተ የምታውቀው ምንድን ነው? ከእኛ ዘንድስ የሌለው የምታስተውለው ምንድን ነው? በዕድሜ ከአባትህ የሚበልጡ ሽበትም ያላቸው ሽማግሌዎችም ከእኛ ጋር አሉ። በውኑ የእግዚአብሔር ማጽናናት በየዋሃትም የተነገረህ ቃል ጥቂት ነውን? ልብህ ስለምን ይወስድሃል? ዐይኖችህ ስለምን ይገለምጣሉ? በእግዚአብሔር ላይ መንፈስህን እስከ ማንሳት ደረስህ፣ ይህንም ቃል ካፍህ እስከ ማውጣት ደረስህ። ንጹሕ ይሆን ዘንድ ሰው ምንድን ነው? ጻድቅስ ይሆን ዘንድ ከሴት የተወለደ ምንድን ነው? እነሆ በቅዱሳንስ እንኳ አይታመንም፣ ሰማያትም በፊቱ ንጹሐን አይደሉም። ይልቁንስ አስጸያፊና የረከሰ ኀጢአትንም እንደ ውኃ የሚጠጣ ሰው ምንኛ ያንስ። ምድሪቱ ለብቻቸው ተሰጥታ የነበረች በመካከላቸውም እንግዳ ያልገባባቸው ጠቢባን ከአባቶቻቸው ተቀብለው የተናገሩትን ያልሸሸጉትንም እገልጥልሃለሁ፣ ስማኝ፣ ያየሁትንም እነግርሃለሁ። ክፉ ሰው ዕድሜውን ሙሉ ለግፈኛ በተመደቡለት በዓመታት ሁሉ በሕመም ይጣጣራል። የሚያስደነግጥ ድምፅ በጆሮው ነው፣ በደህንነቱም ሳለ ቀማኛ ይመጣበታል። ከጨለማ ተመልሶ እንደሚወጣ አያምንም፣ ሰይፍም ይሸምቅበታል። ተቅበዝብዞም ወዴት አለ እያለ እንጀራን ይለምናል።
የጨለማ ቀን እንደ ቀረበበት ያውቃል። መከራና ጭንቅ ያስፈራሩታል። ለሰልፍ እንደ ተዘጋጀ ንጉሥ ያሸንፉታል። እጁን በእግዚአብሔር ላይ ዘርግቷልና ሁሉንም በሚችል አምላክ ላይ ደፍሯልና በደንዳና አንገቱና በወፍራሙ በጋሻው ጉብጉብ እየተገገ ይመጣበታልና በስብም ፊቱን ከድኗልና ስቡንም በወገቡ ላይ አድርጓልና በተፈቱም ከተሞች ውስጥ ሰው በሌለባቸው ክምር ለመሆን በተመደቡ ቤቶች ውስጥ ተቀምጧልና ባለጠጋ አይሆንም፣ ሀብቱም አይጸናም። ጥላውንም በምድር ላይ አይጥልም፣ ከጨለማ አይወጣም። ነበልባሉም ቅርንጫፎቹን ያደርቃቸዋል፣ አበባዎቹም ይረግፋሉ። ዋጋው ከንቱ ነገር ይሆናልና ራሱን እያሳተ በከንቱ ነገር አይታመን። ቀኑ ሳይደርስ ጊዜው ይፈጸማል፣ ቅርንጫፉም አይለመልምም። እንደ ወይን ያልበሰለውን ዘለላ ያረግፋል፣ እንደ ወይራ አበባውን ይጥላል። የዝንጎዎች ጉባኤ ሁሉ ለጥፋት ይሆናል፣ የጉቦ ተቀባዮችንም ድንኳን እሳት ትበላለች። ጉዳትን ይጸንሳሉ፣ በደልንም ይወልዳሉ፣ ሆዳቸውም ተንኰልን ያዘጋጃል። ምዕራፍ 16 ኢዮብም መለሰ እንዲህም አለ፣ እንደዚህ ያለ አይነት ነገር እጅግ ሰማሁ። እናንተ ሁላችሁ የምታደክሙ አጽናኞች ናችሁ። በውኑ ከንቱ ቃል ይፈጸማልን? ወይስ ትመልስ ዘንድ ያነሳሳህ ምንድን ነው? እኔ ደግሞ እንደ እናንተ እናገር ዘንድ ይቻለኝ ነበር። ነፍሳችሁ በነፍሴ ፋንታ ቢሆን ኖሮ እኔ በእናንተ ላይ ቃል ማሳካት ራሴንም በእናንተ ላይ መነቅነቅ በተቻለኝ ነበር። ባፌም ነገር ባበረታኋችሁ ነበር፣ የከንፈሬን ማጽናናት ባልከለከልሁም ነበር። እኔ ብናገር ሕማሜ አይቀንስም፣ ዝም ብል ከእኔ አይወገድም። አሁን ግን አድክሞኛል፣ ወገኔም ሁሉ አፍርሰሃል። መጨማተሬ ይመሰክርብኛል፣ ክሳቴም ተነስቶብኛል፣ በፊቴም ይመሰክርብኛል። በቁጣው ቀደደኝ፣ እርሱም ጠላኝ፣ ጥርሶቹንም አፋጨብኝ። ጠላቴ ዐይኑን አፈጠጠብኝ፣ እነርሱም አፋቸውን ከፈቱብኝ። እያላገጡ ጒንጬን ጠፈጠፉኝ፣ በአንድነትም ተሰበሰቡብኝ። እግዚአብሔር ለጠማማ ሰው አሳልፎ ሰጠኝ፣ በክፉዎችም እጅ ጣለኝ። ተዘልዬ ተቀምጬ ነበር፣ እርሱም ሰበረኝ፣ አንገቴንም ይዞ ቀጠቀጠኝ። እንደ ዓላማ አድርጎ አቆመኝ። ቀስተኞቹ ከበቡኝ፣ ኩላሊቴንም ቈራረጠ። እርሱም አራራም፣ ሐሞቴን በምድር ላይ አፈሰሰ። በቁስል ላይ ቁስል ጨመረብኝ፣ እንደ ኃያል እየሰገገ ይሮጥብኛል። በቁርበቴ ላይ ማቅ ሰፋሁ፣ ቀንዴንም በመሬት ላይ አኖር። ፊቴ ከልቅሶ የተነሣ ቀላ፣ የሞት ጥላ በዐይኖቼ ቆብ ላይ አለ። ነገር ግን በእጄ ዐመፅ የለም፣ ጸሎቴም ንጹሕ ነው። ምድር ሆይ ደሜን አትክደኝ፣ ለጩኸቴም ማረፊያ አይሆን። አሁንም እነሆ ምስክሬ በሰማይ አለ፣ የሚመሰክርልኝም በአርያም ነው። ጸሎቴ ወደ እግዚአብሔር ይድረስ፣ ዐይኔም በፊቴም ባታፍስስ። የሰው ልጅ ከባልንጀራው ጋር እንደሚሟገት ሰው በእግዚአብሔር ፊት ለመሟገት ምን ነው በቻለ? ጥቂቶች ዓመታት ካለፉ በኋላ እኔ ወደማልመለስበት መንገድ እሄዳለሁ። ምዕራፍ 17 መንፈሴ ደከመ፣ ዘመኔ አለቀ፣ መቃብርም ተዘጋጅቶልኛል። አላጋጮች በእኔ ዘንድ አሉ፣ ዐይኔም በማስቈጣታቸው አደረች። አሁንም አንተ መያዣ ሆነህ ተዋሰኝ። ከእኔ ጋር አጋና የሚመታ ማን ነው? ልባቸውም እንዳያስተውል ከልክለኸዋል፣ ስለዚህ ከፍ ከፍ አታደርጋቸውም። ለብዝበዛ ባልንጀሮቹን አሳልፎ የሚሰጥ ሰው የልጆቹ ዐይን ይጨልማል። ለሕዝብ ምሳሌ አደረገኝ፣ በፊቱ ላይ ጺቅ እንደሚሉበት ሰው ሆንሁ።
ዓይኔም ከሐዘን የተነሳ ፈዘዘች። ብልቶቼ ሁሉ እንደ ጥላ ሆኑ። ቅኖች ሰዎች በዚያ ነገር ይደነቃሉ፣ ንጹሕም በዝንጉ ላይ ይበሳጫል። ጻድቅ ግን መንገዱን ያጠነክራል። እጁም ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል። ነገር ግን እናንተ ሁሉ ተመልሳችሁ ወደ እኔ ኑ፣ በእናንተም ዘንድ ብልሃተኛ አላገኝም። ዕድሜ አለፈች፣ ሐሳቤና የልቤ መሣሪያ ተቈረጠ። ሌሊቱን ወደ ቀን ይለውጣሉ፣ ብርሃኑም ወደ ጨለማ የቀረበ ይመስላቸዋል። ተስፋ ባደርግ ሲኦል ቤቴ ናት፣ ምንጣፌንም በጨለማ ዘርግቻል። መበስበስን አንተ አባቴ ነህ፣ ትልንም አንቺ እናቴ እህቴም ነሽ ብያለሁ። እንግዲህ ተስፋዬ ወዴት ነው? ተስፋዬንስ የሚያይ ማን ነው? አብረን በመሬት ውስጥ ስናርፍ ወደ ሲኦል ይወርዳል። ምዕራፍ 18 ሹሐዊውም በልዳዮስ መለሰ እንዲህም አለ፣ እስከ መቼ ቃልን ታጠምዳለህ? አስተውል፣ ከዚያም በኋላ እንናገራለን። ስለ ምንስ እንደ እንስሶች ተቆጠርን? ስለ ምንስ በዐይንህ ፊት ረከስን? ቁጣ ወርሶሃል፣ አንተስ የሞትህ እንደሆነ ምድር ስለ አንተ ባድማ ትሆናለችን? ወይስ ዓለት ከስፍራው ይነቀላልን? የኀጢአተኛ መብራት ይጠፋል፣ የእሳቱም ነበልባል ብልጭ አይልም። ብርሃን በድንኳኑ ውስጥ ይጨልማል፣ መብራቱም በላዩ ይጠፋል። የኃይሉም እርምጃ ትጠባለች፣ ምክሩም ትጠላዋለች። እግሩም በወጥመድ ትያዛለች፣ በመረብም ላይ ይሄዳል። አሽክላ ሰኮናውን ይይዛል፣ ወስፈንጠርም ይበረታበታል። በምድር ላይ የሸምቀቆ ገመድ፣ በመንገዱም ላይ ወጥመድ ለእርሱ ተሰውራለች። ድንጋጤ በዙሪያው ታስፈራዋለች፣ በስተኋላውም ሆና ታባርረዋለች። ኃይሉ በራብ ትደክማለች፣ መቅሰፍቱም እስኪሰናከል ተዘጋጅቶለታል። የሰውነቱም ብልቶች ይጠፋሉ፣ የሞትም በኩር ልጅ ብልቶቹን ይበላል። ከሚታመንበት ድንኳን ይነቀላል፣ ወደ ድንጋጤም ንጉሥ ያስቸኩሉታል። በድንኳኑም ውስጥ ለእርሱ የማይሆነው ይኖራል፣ በመኖሪያውም ላይ ዲን ይበተናል። ሥሩም ከበታቹ ይደርቃል፣ ጫፉም ከበላይ ይረግፋል። መታሰቢያው ከምድር ላይ ይጠፋል፣ በሜዳም ስም አይቀርለትም። ከብርሃን ወደ ጨለማ ያፈልሱታል፣ ከዓለምም ያሳድዱታል። ዘርም ትውልድም በሕዝብ መካከል አይሆንለትም፣ በመኖሪያውም ውስጥ የሚቀመጥ ሰው አይቀርለትም። የፊተኞች ሰዎች እንደ ደነገጡ እንዲሁ የኋለኞች ሰዎች ስለ ዘመኑ ይደነቃሉ። በእውነት የኀጢአተኞች ቤት እንዲሁ ናት፣ እግዚአብሔርንም የማያውቅ ሰው ስፍራ ይህ ነው። ምዕራፍ 19 ኢዮብም መለሰ እንዲህም አለ፣ ነፍሴን የምትነዘንዙ በቃልስ የምታደቁኝ እስከ መቼ ነው? ይኸው ስትሰድቡኝ 10 ጊዜ ነው፣ ስታሻክሩኝም አልፈራችሁም። በእውነትም የሳትሁ እንደሆነ ስህተቴ ከእኔ ጋር ትኖራለች። በእውነትም ብትጓደዱብኝ፣ መዋረዴን በእኔ ላይ ብትከራከሩ፣ እንግዲህ እግዚአብሔር እንደ ገለበጠኝ በመረቡም እንደ ከበበኝ ወቁ። እነሆ ስለ ተደረገብኝ ግፍ ብጮህ ማንም አይመልስልኝም። አሰምቼ ብጠራ ፍርድ የለም፣ እንዳላልፍ መንገዴን ዘግቶታል። በጎዳናዬም ጨለማ አኑሮበታል። ክብሬን ገፈፈኝ፣ ዘውዴንም ከራሴ ላይ ወሰደ። በዚህና በዚያም አፈረሰኝ፣ እኔም ሄድሁ። ተስፋዬንም እንደ ዛፍ ነቀለው፣ ቁጣውንም አነደደብኝ፣ እንደ ጠላቱም ቈጠረኝ። ሰራዊቱም አብረው መጡ፣ መንገዳቸውንም በላይ አዘጋጁ፣ በድንኳኔም ዙሪያ ሰፈሩ። ወንድሞቼን ከእኔ ዘንድ አራቀ፣ የሚያውቁኝም አጥብቀው ተለዩኝ። ዘመዶቼ ተቋረጡ፣ ወዳጆቼም ረሱኝ። ቤተሰቦቼና ሴቶች ባሪያዎቼ እንደ መጻተኛ ቈጠሩኝ፣ በዐይናቸውም እንደ እንግዳ ሆንሁ። ባሪያዬን ብጠራ ባፌም ባቈላምጥ አይመልስልኝም። ሚስቴ እስትንፋሴን ጠላች፣
የእናት የማኅፀን ልጆች ልመናዬን ጠሉ፣ ሕፃናቶች እንኳ አጠቁኝ። ብነሳም በእኔ ላይ ይናገራሉ፣ አማካሪዎቼ ሁሉ ተጸየፉኝ። እኔ የምወዳቸው በላዬ ተገለበጡ፣ አጥንቴ ከቁርበቴና ከሥጋዬ ጋር ተጣበቀ። ድድ ብቻ ቀርቶልኝ አመለጡ። እናንተ ወዳጆቼ ሆይ ማሩኝ፣ የእግዚአብሔር እጅ መታኛለችና ማሩኝ። ስለምን እናንተ እንደ እግዚአብሔር ታሳድዱኛላችሁ? ከሥጋዬ ስለምን አትጠግቡም? ምን ነው አሁን ቃሌ ቢጻፍ? ምን ነው በመጽሐፍ ውስጥ ቢታተም? ምን ነው በብረት ብርና በርሳስ በዓለት ላይ ለዘላለም ቢቀረጽ? እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴ ከጠፋ በኋላ በዚያ ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳያውቃለሁ። እኔ ራሴ አየዋለሁ፣ ዐይኖቼ የሚመለከቱታል፣ ከእኔም ሌላ አይደለም። ልቤ በመናፈቅ ዝሏል። በእውነት እንዴት እናሳድደዋለን? የነገሩን ሥር በእርሱ ዘንድ ተገኝቶአል ብትሉ ፍርድ እንዳለ ታውቁ ዘንድ ቁጣ የሰይፍን ቅጣት ያመጣልና ከሰይፍ ፍሩ። ምዕራፍ 20 ናዕማታዊውም ሶፋር መለሰ እንዲህም አለ፣ ስለዚህ በውስጤ ስላለው ችኮላ ሐሳቤ ትመልስልኛለች። የሚያሳፍረኝንም ተግሣጽ ሰምቻለሁ፣ የማስተዋሌም መንፈስ ይመልስልኛል። ሰው በምድር ላይ ከተቀመጠ ከድሮ ዘመን ጀምሮ የኀጢአተኛ ፉከራ አጭር መሆኑን የዝንጎችም ደስታ ቅጽበት መሆኑን አታውቁምን? ከፍታው ወደ ሰማይ ቢወጣ ራሱም እስከ ዳመና ቢደርስ እንደ ፋንድያ ለዘላለም ይጠፋል። ያዩትም ወዴት ነው ይላሉ። እንደ ሕልም ይበራል እርሱም አይገኝም፣ እንደ ሌሊትም ራእይ ይሰደዳል። ያየችውም ዐይን ዳግመኛ አታየውም፣ ስፍራውም ከእንግዲህ ወዲህ አይመለከተውም። ልጆቹ ድሆቹን ያቈላምጣሉ፣ እጁ ሀብቱን ይመልሳል፣ አጥንቶቹ ብላቴንነቱን ሞልተዋል። ነገር ግን ከእነርሱ ጋር በመሬት ውስጥ ይተኛል። ክፋት በአፉ ውስጥ ቢጣፍጥ ከምላሱም በታች ቢሰውረው ቢጠብቀው ባይተወውም በጉሮሮው ቢይዘው መብል ባንጀቱ ውስጥ ይገላበጣል፣ እንደ እፉኝትም ሐሞት በውስጡ ይሆናል። የዋጠውን ሀብት ይተፋዋል፣ እግዚአብሔርም ከሆዱ ውስጥ ያወጣዋል። የእፉኝት መርዝ ይጠባል፣ የእባብም ምላስ ይገለዋል። የማሩንና የቅቤውን ፈሳሽ የወንዞችንም አይመለከትም። የድካሙንም ፍሬ ሳይውጠው ይመልሰዋል፣ እንደ ንግዱም ትርፍ አይደሰትም። ድሃውን አስጨንቋል ትቶታልም፣ ያልሠራውንም ቤት በዝብዟል። ሆዱ እፍረትን አላወቀምና የወደደው ነገር አላዳነውም። እርሱ ከበላ በኋላ ምነው አልተረፈም? ስለዚህ በረከቱ አይከናወንለትም። በጠገበ ጊዜ ይጨነቃል፣ የችግረኞችም ሁሉ እጅ ታገኘዋለች። ሆዱም ሳይጠግብ እግዚአብሔር የቁጣውን ትኩሳት ይሰድበታል፣ ሲበላም ያዘንብበታል። ከብረት መሣሪያም ይሸሻል፣ የናስም ቀስት ይወጋዋል። እርሱም ይመዘዋል፣ ከሥጋውም ይወጣል፣ ከሐሞቱም ብልጭ ብሎ ይሰርጻል፣ ፍርሃትም ይወድቅበታል። ጨለማ ሁሉ ስለ ከበረው ዕቃ ተዘጋጅቷል፣ በሰው አፍ እፍ የማትባል እሳት ትበላዋለች። በድንኳኑም ውስጥ የቀረው ይጨነቅበታል፣ ሰማይ ኀጢአቱም ይገልጥበታል፣ ምድርም ትነሳበታለች። የቤቱም ባለጠግነት ይሄዳል፣ በቁጣ ቀን እንደ ፈሳሽ ውኃ ያልፋል። ከእግዚአብሔርም ዘንድ በደለኛ ሰው ዕድል ፈንታ ከእግዚአብሔርም የተመደበ ርስት ይህ ነው። ምዕራፍ 21 ኢዮብም መለሰ እንዲህም አለ፣ ስሙ፣ ቃሌን ስሙ፣ ይህም መጽናናታችሁ ይሁን። እናገር ዘንድ ተውኝ፣ ከተናገርኩም በኋላ ተሳለቁ። በውኑ የሐዘን እንጉርጉሮዬ ለሰው እናገራለሁን? አለመታገስ ስለ ምን አይገባኝም? ወደ እኔ ተመልከቱ ተደነቁም፣ እጃችሁንም ባፋችሁ ላይ አኑሩ።
እኔ ባሰብሁ ቁጥር ጨነቃለሁ፣ ጻዕርም ሥጋዬን ይይዛል። ስለምን ኃጢአተኞች በሕይወት ይኖራሉ? ስለምንስ ያረጃሉ? በባለጠግነትስ ስለምን ይበረታሉ? ዘራቸው ከእነርሱ ጋር ጸንቶ ይኖራል፣ ልጆቻቸውም በዓይናቸው ፊት ናቸው። ቤታቸው ከፍርሃት ወጥቶ የታመነ ነው፣ የእግዚአብሔርም በትር የለባቸው። ኮርማቸው ይወልዳል፣ ዘሩንም አይጥለውም። ላማቸውም ትወልዳለች፣ አትጨነግፍም። ሕፃናቶቻቸውን እንደ መንጋ ያወጣሉ፣ ልጆቻቸውም ይዘፍናሉ። ከበሮና መሰንቆ ወስደው ይዘምራሉ፣ በእምብልታ ድምፅ ደስ ይላቸዋል። ዕድሜያቸውንም በተድላ ይፈጽማሉ፣ ድንገትም ወደ ሲኦል ይወርዳሉ። እግዚአብሔርንም ከእኛ ዘንድ ራቅ፣ መንገድህን እናውቅ ዘንድ አንወድም። እናመልከው ዘንድ ሁሉን የሚችል አምላክ ማን ነው? ወይስ ወደ እርሱ ብንጸልይ ምን ይጠቅመናል ይላሉ። እነሆ ሀብታቸው በእጃቸው ውስጥ አይደለምን? የኀጥኣን ምክር ከእኔ ዘንድ የራቀች ናት። የኀጥኣን መብራት የጠፋው መቅሰፍትም የመጣባቸው እግዚአብሔርም በቁጣው መከራ የከፈላቸው በነፋስ ፊት እንደ ገለባ አውሎ ነፋስም እንደሚወስደው ትቢያ የሆኑ ስንት ጊዜ ነው? እናንተ እግዚአብሔር በደላቸውን ለልጆቻቸው ይጠብቃል ብላችኋል። እነርሱ ያውቁ ዘንድ ፍዳን ለራሳቸው ይክፈል። ዐይኖቻቸው ጥፋታቸውን ይዩ፣ ሁሉን ከሚችል አምላክ ቁጣ ይጠጡ። የወራታቸውስ ቁጥር ቢቈረጥ ከእነርሱ በኋላ የቤታቸው ደስታ ምን ይሆናቸዋል? ከፍ ከፍ ባሉትስ ላይ ለሚፈርድ ለእግዚአብሔር በውኑ ሰው ዕውቀትን ያስተምራልን? አንድ ሰው በሰላም ተዘልሎ ሲቀመጥ በሙሉ ኃይሉ ሳለ ይሞታል፣ ባንጀቱም ውስጥ ስብ ሞልቷል፣ ያጥንቶቹም ቅልጥም ረጥቧል። ሌላም ሰው መልካምን ነገር ከቶ ሳይቀምስ በተመረረች ነፍስ ይሞታል። በአፈር ውስጥ በአንድ ላይ ይተኛሉ፣ ትልም ይከድናቸዋል። እነሆ ሐሳባችሁን የመከራችሁብኝንም ክፉ ምክር አውቄዋለሁ። እናንተ የከበርቴው ቤት የት ነው? ኀጢአተኛውም ያደረበት ድንኳን የት ነው ብላችኋል። መንገድ አላፊዎችን አልጠየቃችሁምን? ምልክታቸውን አታውቁምን? ኀጢአተኛው በመቅሰፍት ቀን እንደ ተጠበቀ በቁጣው ቀን እንደሚድን መንገዱን በፊቱ የሚናገር ማን ነው? የሠራውንስ የሚመልስበት ማን ነው? እርሱን ግን ወደ መቃብር ይሸከሙታል፣ ሰዎቹም በመቃብሩ ላይ ይጠብቃሉ። የሸለቆ ጓል ይጣፍጥለታል፣ በኋላውም ሰው ሁሉ ይስባል፣ በፊቱም ቁጥር የሌለው ጉባኤ አለ። የምትመልሱልኝ ውስልትና ነውና በከንቱ እንዴት ታጽናኑኛላችሁ? ምዕራፍ 22 ቴማናዊውም ኤልፋዝ መለሰ እንዲህም አለ፣ በውኑ ሰው እግዚአብሔርን ይጠቅመዋልን? በእውነት ጥበበኛ ሰው ራሱን ይጠቅማል። ጻድቅ መሆንህስ ሁሉን የሚችለውን አምላክ ደስ ያሰኘዋልን? መንገድህን ማቅናትህስ ይጠቅመዋልን? እርሱንስ ስለ ፈራህ ይዘልፍሃልን? ወደ ፍርድስ ካንተ ጋር ይገባልን? ክፋትህስ የበዛ አይደለምን? ለኀጢአትህም ፍጻሜ የላትም። የወንድሞችህን መያዣ በከንቱ ወስደሃል፣ የእረዘኞችንም ልብስ ዘርፈሃል። ለደካማው ውሃ አላጠጣህም፣ ለረሃብተኛም እንጀራ ከልክለሃል። በክንድ የበረታ ምድርን ገዛ፣ ከበርቴውም ሰው ተቀመጠባት። መበለቲቱን አንዳች አልባ ሰድሃታል፣ የድሃ አደጎችም ክንድ ተሰብሯል። ስለዚህ አሽክላ ከቦሃል፣ ድንገተኛ ፍርሃትም አናውጦሃል። እንዳታይ ብርሃን ጨለማ ሆነችብህ፣ የውሆችም ብዛት አሰጠመህ። እግዚአብሔር በሰማያት ከፍ ከፍ አይልምን? ከዋክብትም እንዴት ከፍ ከፍ እንዳሉ ተመልከት። አንተም እግዚአብሔር ምን ያውቃል? በጽድቅ ጨለማ ውስጥ ሆኖ ሊፈርድ ይችላልን? እንዳያይ የጠቆረ ዳመና ጋርዶታል፣ በሰማይ ክበብ ላይ ይራመዳል ብለሃል።
በእውኑ ኃጢአተኞች ሰዎች የረገጧትን የድሮይቱን መንገድ ትጠብቃለህን? ጊዜያቸው ሳይደርስ ተነጠቁ፣ መሠረታቸውም እንደ ፈሳሽ ውሃ ፈሰሰ። እግዚአብሔርንም ከእኛ ዘንድ ራቅ፣ ሁሉንም የሚችል አምላክ ምን ሊያደርግልን ይችላል አሉት። ነገር ግን ቤታቸውን በመልካም ነገር ሞላ። የኃጥአን ምክር ከኔ ዘንድ የራቀች ናት። ጻድቃን ያዩታል ደስም ይላቸዋል፣ ንጹሐንም በንቀት ይስቁባቸዋል። በእውነት ሀብታቸው ጠፋ፣ የቀረውንም እሳት በላች። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነት ታገኛለህ። ካፉም ሕጉን ተቀበል፣ በልብህም ቃሉን አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድም፣ ኀጢአትንም ከድንኳንህ ብታርቅ፣ የወርቅን ዕቃ ባፈር ውስጥ የኦፊርን ወርቅ በጅረት ድንጋይ መካከል ብትጥል፣ ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። የዚያን ጊዜ ሁሉን በሚችል አምላክ ደስ ይልሃል፣ ፊትህንም ወደ እግዚአብሔር ታነሳለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል፣ ስለትህንም ትሰጣለህ፣ ነገርንም ትመክራለህ፣ እርሱም ይሳካልሃል፣ ብርሃንም በመንገድህ ላይ ይበራል። ቢያዋርዱህ አንተ ከፍ ከፍ ትላለህ። ትሑቱንም ሰው ያድነዋል፣ ንጹሑን ሰው ያድነዋል፣ በእጅህም ንጽሕና ትድናለህ። ምዕራፍ 23 ኢዮብም መለሰ እንዲህም አለ፦ ዛሬ ደግሞ የሐዘን እንጉርጉሮዬ ገና መራራ ነው፣ እጁ በልቅሶ ጩኸቴ ላይ ከብዳለች። እርሱን ወዴት እንዳገኘው ምን ነው ባወቅሁ፣ ወደ ተቀመጠበት ስፍራ ምን ነው በደረስሁ። በፊቱ ሙግቴን አዘጋጅ ነበር፣ አፌንም በማስረጃ እሞላው ነበር። የሚመልስልኝም ቃል ምን እንደሆነ አውቅ ነበር፣ የሚለኝንም አስተውል ነበር። በኃይሉ ብዛት ከእኔ ጋር ይሟገት ነበርን? እንኳን ያደምጠኝ ነበር። ቅን ሰው ከእርሱ ጋር በዚያ ይከራከር ነበር፣ እኔም ከፈራጄ ለዘላለም እድን ነበር። እነሆ ወደ ፊት እሄዳለሁ፣ እርሱም የለም፤ ወደ ኋላም እሄዳለሁ፣ እኔም አላስተውለውም። ወደሚሠራበት ወደ ግራ ብሄድ አልመለከተውም፤ በቀኝም ይሰወራል፣ አላየውምም። የምሄድበትንም መንገድ ያውቃል፤ ከፈተነኝም በኋላ እንደ ወርቅ እወጣለሁ። እግሬ ወደ እርምጃው ተጣብቋል፤ መንገዱንም ጠብቄአለሁ፣ ፈቀቅም አላልሁም። ከከንፈሩ ትእዛዝ አልተመለስሁም፤ የአፉን ቃል በልቤ ሰውሬአለሁ። እርሱ ግን ብቻውን ነው፤ እርሱንስ የሚመስለው ማን ነው? ነፍሱም የወደደችውን ያደርጋል፤ በእኔ ላይ የተወሰነውን ይፈጽማል። እንደዚህም ያለ ብዙ ነገር በእርሱ ዘንድ አለ። ስለዚህ በፊቱ ደነገጥሁ፤ ባሰብኩም ጊዜ ከእርሱ ፈራሁ። እግዚአብሔር ልቤን አባብቶታልና፣ ሁሉንም የሚችል አምላክ አስደንግጦኛል። ከጨለማው የተነሣ ድቅድቁም ጨለማ ፊቴን ከመክደኑ የተነሣ አልደነገጥሁም። ምዕራፍ 24 ሁሉን ከሚችል አምላክ ዘንድ ዘመናት አልተሰወሩምና፣ እርሱን የሚያውቁ ለምን ወራቱን አያዩም? የድንበሩን ምልክት የሚያፈርሱ አሉ፤ መንጋዎቹን በዝብዘው ያሰማራሉ፤ የድሀ አደጎቹን አህያ ይነዳሉ፤ የመበለቲቱን በሬ ስለ መያዣ ይወስዳሉ። ድሆቹን ከመንገድ ያወጣሉ፤ የምድርም ችግረኞች ሁሉ ይሸሸጋሉ። እነሆ በምድረ በዳ እንዳሉ እንደ ሜዳ አህዮች መብልን ፈልገው ወደ ሥራቸው ይወጣሉ፤ ምድረ በዳውም ለልጆቻቸው መብልን ይሰጣቸዋል። እነዚያ በእርሻ ውስጥ እህላቸውን ያጭዳሉ፤ የበደለኛውንም ወይን ይቃርማሉ፤ ራቁታቸውን ያለ ልብስ ያድራሉ፤ በብርድ ጊዜ መጎናጸፊያ የላቸው። ከተራሮች በሚወርድ ዝናብ ይረጥባሉ፤ መጠጊያም አጥተው ቋጥኙን ያቅፋሉ። ድሀ አደጉን ልጅ ከጡቱ የሚነጥሉ አሉ፤ ከችግረኛውም መያዣ ይወስዳሉ። ያለ ልብስ ራቁታቸውን ይሄዳሉ፤ ተርበውም ነዶችን ይሸከማሉ። በእነዚህ ሰዎች አጥር ውስጥ ዘይት ያደርጋሉ፤ ወይንም ይጠምቃሉ፤
ነገር ግን ይጠማሉ። ከከተማውና ከገዛ ቤቶቻቸው ይባረራሉ። የልጆችም ነፍስ ለርዳታ ትጮሃለች። እግዚአብሔር ግን ስንፍናቸውን አይመለከትም። እነዚህ በብርሃን ላይ የሚያምፁ ናቸው። መንገዱን አያውቁም፣ በጎዳናውም አይጸኑም። ነፍሰ ገዳይም ሳይነጋ ማልዶ ይነሳል። ችግረኞችንና ድሆችን ይገላል፣ በሌሊትም እንደ ሌባ ነው። ያመንዝራም ዐይን ድንግዝግዝታን ይጠብቃል። የማንም ዐይን አያየኝም ይላል፣ ፊቱንም ይሸፍናል። ቤቶቹን በጨለማ ይነድላሉ፣ በቀን ይሸሸጋሉ፣ ብርሃንም አያውቁም። የጠዋት ብርሃን ለእነርሱ ሁሉ እንደ ሞት ጥላ ነው፣ የሞትን ጥላ ድንጋጤ ያውቃሉና። እነርሱ በውሃ ፊት ላይ በረው ያልፋሉ፣ እድል ፈንታቸውም በምድር ላይ የተረገመች ናት። ወደ ወይኑ ቦታ መንገድ አይዞሩም፣ ድርቅና ሙቀት የአመዳዩን ውሃ ያጠፋሉ። እንዲሁ ሲኦል በደለኞችን ታጠፋለች፣ ማኅፀን ትረሳቸዋለች፣ ትልም በደስታ ይጠባዋል። ዳግመኛም አይታሰብም፣ ክፋትም እንደ ዛፍ ይሰብራል። የማትወልደውን መካኒቱን ይበድላታል፣ ለመበለቲቱም በጎነት አያደርግም። ነገር ግን በኃይሉ ኃያላንን ይስባል፣ እርሱም በተነሳ ጊዜ ሰው በሕይወቱ አይታመንም። እግዚአብሔር በደኅና አኑሯቸዋል፣ በዚያም ይታመናሉ። ዐይኖቹ ግን መንገዳቸው ላይ ናቸው። ጥቂት ጊዜ ከፍ ከፍ ይላሉ፣ ይሄዳሉ፣ ይጠወልጋሉም። እንደ ሌሎች ሁሉ ይከማቻሉ፣ እንደ እሸትም ራስ ይቈረጣሉ። እንዲህስ ባይሆን ሐሰተኛ የሚያደርገኝ ነገሬንስ እንደ ምናምን የሚያደርገው ማን ነው? ምዕራፍ 25 ሹሃዊውም በልዳዶስ መለሰ፣ እንዲህም አለ፦ ገዥነትና መፈራት በእርሱ ዘንድ ናቸው፣ በከፍታውም ሰላም አድራጊ ነው። በውኑ ለሰራዊቶቹ ቁጥር አላቸውን? ብርሃኑስ የማይወጣው በማን ላይ ነው? ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ፣ ከሴትስ የተወለደ ንጹሕ ይሆን ዘንድ እንዴት ይችላል? እነሆ ጨረቃ እንኳ ብሩህ አይደለም፣ ከዋክብትም በፊቱ ንጹሐን አይደሉም። ይልቁንስ ብስብስ የሆነ ሰው፣ ትልም የሆነ የሰው ልጅ ምንኛ ያንስ። ምዕራፍ 26 ኢዮብም መለሰ እንዲህም አለ፦ ኃይል የሌለውን ምንኛ ረዳኸው! ብርታት የሌለውን ክንድ ምንኛ ዳንኸው! ጥበብስ የሌለውን ምንኛ መከርኸው! ብዙ ዕውቀትንስ ምንኛ ገለጥህለት! ይህንስ ቃል በማን እርዳታ ተናገርህ? የማንስ መንፈስ ካንተ ዘንድ ወጣ? ሙታን ሰዎች ከውኆች በታች በውኆችም ውስጥ ከሚኖሩ በታች ይንቀጠቀጣሉ። ሲኦል በፊቱ ራቁቷን ናት፣ ለጥፋትም መጋረጃ የለው። ሰሜንን በባዶ ስፍራ ላይ ይዘረጋል፣ ምድሪቱንም በታቿ አንዳች አልባ ያንጠለጥላል። ውኆችን በደመናዎች ውስጥ ያስራል፣ ደመናይቱም ከታች አልተቀደደችም። የዙፋኑን ፊት ይከድናል፣ ደመናውንም ይዘረጋበታል። ብርሃንና ጨለማ እስከሚለያዩበት ዳርቻ ድረስ በውኆች ፊት ላይ ድንበርን አደረገ። የሰማይ አዕማድ ይንቀጠቀጣሉ፣ ከተግሣጹም የተነሣ ይደነግጣሉ። በኃይሉ ባሕርን ጸጥ ያደርጋል፣ በማስተዋሉም ረዓብን ይመታል። በመንፈሱ ሰማያት ውበት አገኙ፣ እጁም በራሪቱን እባብ ወጋች። እነሆ ይህ የመንገዱ ዳርቻ ብቻ ነው፣ ይህም የሰማነው ነገር ምንኛ ጥቂት ነው! የኃይሉንስ ነጎድጓድ ያስተውል ዘንድ ማን ይችላል? ምዕራፍ 27 ኢዮብም ምሳሌውን ይመስል ዘንድ ደገመ፣ እንዲህም አለ፦ ፍርዴን ያስወገደ ሕያው እግዚአብሔርን፣ ነፍሴንም መራራ ያደረገ ሁሉን የሚችል ሕያው አምላክን፣ እስትንፋሴ በእኔ ውስጥ የእግዚአብሔርም መንፈስ በአፍንጫዬ ውስጥ ገና ሳለ፣ ከንፈሬ ኀጢአትን አትናገርም፣ አንደበቴም ሽንገላን አያወጣም።
እናንተን ማጽደቅ ከኔ ዘንድ ይራቅ። እስክሞት ድረስ ፍጹምነቴን ከኔ አላርቅም። ጽድቄን ይዛለሁ እርሱንም አልተው። ከቀኖቼ ሁሉ ስለ አንዱ ልቤ አይዘልፈኝም። ጠላቴ እንደ በደለኛ በእኔ ላይም የሚነሳ እንደ ኃጢአተኛ ይሁን። እግዚአብሔር ባጠፋውና ነፍሱን በለየ ጊዜ የዝንጉ ሰው ተስፋው ምንድር ነው? በውኑ መከራ በመጣበት ጊዜ እግዚአብሔር ጩኸቱን ይሰማልን? ሁሉንስ በሚችል አምላክ ደስ ይለዋልን? እግዚአብሔርንስ ሁል ጊዜ ይጠራልን? እኔ ስለ እግዚአብሔር እጅ አስተምራችኋለሁ፣ ሁሉን በሚችል አምላክ ዘንድ ያለውን አልሸሽግም። እነሆ ሁላችሁ አይታችኋል፣ ስለ ምን ከንቱ ሆናችሁ? ይህቺ ከእግዚአብሔር ዘንድ የበደለኛ ዕድል ፈንታ፣ ግፈኛም ሁሉን ከሚችል አምላክ ዘንድ የሚቀበላት ርስት ናት። ልጆቹ ቢበዙ ለሰይፍ ይሆናሉ፣ ዘሩም እንጀራን አይጠግብም። ለእርሱም የቀሩት በቸነፈር ይቀበራሉ፣ መበለቶቻቸውም አያለቅሱም። እርሱ ብርን እንደ አፈር ቢከምር ልብስንም እንደ ጭቃ ቢያዘጋጅ እርሱ ያዘጋጀው ይሆናል፣ ነገር ግን ጻድቅ ይለብሰዋል። ብሩንም ንጹሐን ይከፋፈሉታል። የሚሠራው ቤት እንደ ሸረሪት ድር ይሠራል፣ ጠባቂም እንደሚሠራው ጎጆ ነው። ባለጠጋ ሆኖ ይተኛል፣ ዳግመኛም አይተኛም። ዐይኑን ይከፍታል፣ እርሱም የለም። ድንጋጤ እንደ ጎርፍ ታገኘዋለች፣ በሌሊትም አውሎ ነፋስ ትነጥቀዋለች። የምሥራቅ ነፋስ ያነሳዋል፣ እርሱም ይሄዳል፣ ከቦታውም ይጠርገዋል። እርሱ ይጥልበታል፣ አይራራለትም፣ ከእጁም ፈጥኖ መሸሽ ይወዳል። ሰው በእጁ ያጨበጭብበታል፣ ከስፍራውም በፉጨት ያስወጡታል። ምዕራፍ 28 በእውነት ብር የሚወጣበት ወርቅም የሚነጠርበት ስፍራ አለ። ብረት ከመሬት ውስጥ ይወሰዳል፣ መዳብም ከድንጋይ ይቀለጣል። ሰው ለጨለማ ፍጻሜን ያደርጋል፣ የጨለማውንና የሞት ጥላን ድንጋይ እስከ ወሰኑ ድረስ ይፈላልጋል። ሰው ከሚኖርበት ርቀው መውረጃ ይቆፍራሉ፣ ከሰውም እግር ተረሱ። ከሰዎችም ርቀው እየተንጠለጠሉ ይወዛወዛሉ። እንጀራ ከምድር ውስጥ ይወጣል፣ በሳትም እንደሚሆን ታችኛው ይገለበጣል። ድንጋይዋ የሰምፔር ስፍራ ነው፣ የወርቅም ድቃቂ አለው። መንገዷን ጭልፊት አያውቀውም፣ የአሞራም ዐይን አላየውም። የትዕቢት ልጆች አልረገጧትም፣ ደቦል አንበሳ አላለፈባትም። ሰው ወደ ቡላድ ድንጋይ እጁን ይዘረጋል፣ ተራራውንም ከመሠረቱ ይገለብጣል። ከድንጋይ ውስጥ መንዶልዶያ ይወቅራል፣ ዐይኑም እንቁን ሁሉ ታያለች። ፈሳሹም እንዳይንጠባጠብ ይገድባል፣ የተሰወረውንም ነገር ወደ ብርሃን ያወጣል። ነገር ግን ጥበብ የምትገኘው ወዴት ነው? የማስተዋልስ ስፍራ ወዴት ነው? ሰው መንገዷን አያውቅም፣ በሕያዋን ምድር አትገኝም። ቀላይ በእኔ ውስጥ የለችም ይላል፣ ባሕርም በእኔ ዘንድ የለችም ይላል። በምዝምዝ ወርቅ አትገኝም፣ ብርም ስለ ዋጋዋ አይመዝንም። በኦፌር ወርቅ በከበረ መረግድና በሴምፔር አትገመትም። ወርቅና ብርጭቆ አይወዳደሯትም፣ በጥሩ ወርቅም ዕቃ አትለወጥም። ስለ ዛጎልና ስለ አልማዝ አይነገርም፣ የጥበብ ዋጋ ከቀይ ዕንቁ ይልቅ ይበልጣል። የኢትዮጵያ ቶፓዚዮን አይተካከላትም፣ በጥሩም ወርቅ አትገመትም። እንግዲያሳ ጥበብ ከወዴት ትመጣለች? የማስተዋልስ ስፍራ ወዴት ነው? ከሕያዋን ሁሉ ዐይን ተሰውራለች፣ ከሰማይ ወፎች ተሸሽጋለች። ጥፋትና ሞት ወሬዋን በጆሮቻችን ሰማን ብለዋል። እግዚአብሔር መንገዷን ያስተውላል፣
እርሱም ስፍራዋን ያውቃል። እርሱም የምድርን ዳርቻ ይመለከታል። ከሰማይም በታች ያለውን ሁሉ ያያል። ለነፋስ ሚዛንን ባደረገለት ጊዜ፣ ውሆችንም በስፍር በሰፈረ ጊዜ፣ ለዝናብም ሥርዓትን ለነጎድጓድ መብረቅም መንገድን ባደረገ ጊዜ፣ በዚያን ጊዜ አያት፣ ገለጣትም፣ አዘጋጃትም፣ ደግሞም መረመራት። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኀጢአትም መራቅ ማስተዋል ነው አለው። ምዕራፍ 29 ኢዮብም ምሳሌውን ይመስል ዘንድ ደገመ እንዲህም አለ። እግዚአብሔር ይጠብቀኝ እንደ ነበረው ጊዜ እንደ ፊተኛው ወራት ምን ነው በሆን። በራሴ ላይ መብራት በበራ ጊዜ፣ እኔም ጨለማውን አልፌ ብርሃኑን በሄድኩ ጊዜ፣ በሙሉ ሰውነቴ እንደ ነበርኩ ጊዜ፣ እግዚአብሔር ድንኳኔን በጋረደ ጊዜ፣ ሁሉን የሚችል አምላክ ከእኔ ጋር ገና ሳለ፣ ልጆቼም በዙሪያዬ ሳሉ፣ መንገዴ በቅቤ ይታጠብ በነበረ ጊዜ፣ ድንጋዩ የዘይት ፈሳሽ ያፈስልኝ በነበረ ጊዜ፣ ወደ ከተማይቱ በር በወጣሁ ጊዜ፣ በአደባባይም ወንበሬን ባኖርኩ ጊዜ፣ ጎበዛዝት እኔን አይተው ተሸሸጉ፣ ሽማግሌዎችም ተነስተው ቆሙ፣ አለቆች ከመናገር ዝም አሉ፣ እጃቸውንም ባፋቸው ላይ ጫኑ፣ የታላላቆችም ድምፅ አረመመ፣ ምላሳቸውም በትናጋቸው ተጣጋ። የሰማችኝ ጆሮ አሞገሰችኝ፣ ያየችኝም ዐይን መሰከረችልኝ። የሚጮኸውን ችግረኛ ድሀ አደጉንና ረጂ የሌለውን አድኜ ነበርሁና፣ ለጥፋት የቀረበው በረከት በላዬ መጣ፣ የባልቴቲቱንም ልብ እልል አሰኘው። ጽድቅን ለበስሁ እርሷም ለበሰችኝ፣ ፍርዴም እንደ መጎናጸፊያና እንደ ኩፋር ነበረ። ለእውር ዐይን ለአንካሳ እግር ነበሩ፣ ለድሃው አባት ነበሩ፣ የማላውቀውንም ሰው ሙግት መረመሩ። የኀጢአተኛውን መንጋጋ ሰበርሁ፣ የነጠቀውንም ከጥርሱ ውስጥ አስጣልሁ። እኔም አልሁ፣ በልጆቼ መካከል እሞታለሁ፣ ዕድሜንም እንዳሸዋ አበዛለሁ። ሥሬ በውሃ ላይ ተዘርግቶአል፣ ጠልም በቅርንጫፌ ላይ ያድራል። ክብሬ በእኔ ዘንድ ታድሷል፣ ቀስቴም በእጄ ውስጥ ለምልሟል። ሰዎች እኔንም ሰምተው በትዕግሥት ተጠባበቁ፣ ምክሬንም ለማዳመጥ ዝም አሉ። ከቃሌ በኋላ አንዳች አልመለሱም፣ ንግግሬም በእነርሱ ላይ ተንጠባጠበ። ዝናብም እንደሚጠብቁ በትዕግሥት ጠበቁኝ፣ የጥቢን ዝናብ እንደሚሹ አፋቸውን ከፈቱ። እነርሱ ባልታመኑ ጊዜ ሳቅሁላቸው፣ የፊቴንም ብርሃን አላወረዱም። መንገዳቸውን መረጡ፣ እንደ አለቃ ሆኜ ተቀመጡ። ንጉሥ በሠራዊቱ መካከል እንደሚኖር ሐዘንተኞችን እንደሚያጽናና ኖርሁ። ምዕራፍ 30 አሁን ግን በዕድሜ ከእኔ የሚያንሱ አባቶቻቸውን ከመንጋይ ውሾች ጋር ለማኖር የናቅኋቸው በእኔ ላይ ተሳለቁብኝ። ሙሉ ሰው መሆናቸው ጠፍቶባቸው ነበርና የእጃቸው ብርታት ለእኔ ምን ይጠቅማል? በራብና በቀጠና የመነመኑ ናቸው። የመፍረስና የመፈታት ጨለማ ወዳለበት ወደ ምድረ በዳ ይሸሻሉ። በቁጥቋጦ አጠገብ ያለውን ጨው ጨው የሚለውን አትክልት ይለቅማሉ፣ የክትክታ ሥር ደግሞ መብላቸው ነው። ከሰዎች ተለይተው ተሰደዱ፣ በሌባ ላይ እንደሚጮህ ይጮህባቸዋል። በሸለቆ ፈረፈርና በምድር ጉድጓድ በድንጋይም ዋሻ ውስጥ ይኖራሉ። በቁጥቋጦ መካከል ይጮሃሉ፣ ከሳማ በታች ተሰብስበዋል። የሰነፎችና የነውረኞች ልጆች ናቸው፣ ከምድርም በግርፋት የተባረሩ ናቸው።
አሁንም እኔ መስፈኛና መተረቻ ሆንኳቸው። ተጸየፉኝ፣ ከኔም ራቁ፣ አክታቸውንም በፊቴ መጥፋት አልተው። የቀስቴን አውታር አላልቶብኛል፣ አዋርዶኝማል። እነርሱም በፊቴ ልጓማቸውን ፈተዋል። በቀኝ በኩል ድርዮች ተነስተዋል፣ እግሬንም ይገለብጣሉ። የጥፋታቸውን መንገድ በእኔ ላይ ይጎድባሉ፣ ጎዳናዬን ያበላሻሉ። ረዳት የሌላቸው ሰዎች መከራዬን ያበዛሉ። በሰፊ ፍራሽ እንደሚመጡ ይመጡብኛል፣ በባድማ ውስጥ ይንከባለሉብኛል። ድንጋጤ በላዬ ተመለሰችብኝ፣ ክብሬንም እንደ ነፋስ ያሳድዷታል። ደህንነቴም እንደ ዳመና አልፋለች። አሁንም ነፍሴ በውስጤ ፈሰሰች፣ የመከራም ዘመን ያዘችኝ። በሌሊት አጥንቴ በደዌ ተነደለች፣ ጅማቶቼም አያርፉም። ከታላቁ ደዌ ኃይል የተነሣ ልብሴ ተበላሸች፣ እንደ ቀሚስ ክሳድ አነቀችኝ። እርሱ በጭቃ ውስጥ ጣለኝ፣ አፈርና አመድም መሰል። ወደ አንተ ጮኽ፣ አልመለስህልኝም። ተነሣሁ፣ አልተመለከትኸኝም። ተመልሰ ጨካኝ ሆንክብኝ፣ በእጅህም ብርታት አስጨነቅኸኝ። በነፋስ አነሳኸኝ፣ በላዩም አስቀመጥከኝ። በአውሎ ነፋስ አቀለጥከኝ። ለሞት ሕያዋንም ሁሉ ለሚሰበሰቡበት ቤት አሳልፈ እንደምትሰጠኝ አውቅያለሁና። ነገር ግን ሰው በወደቀ ጊዜ እጁን አይዘረጋምን? በጥፋቱስ ጊዜ አይጮህምን? ጭንቅ ቀን ላገኘው ሰው አላለቀስሁምን? ለችግረኛስ ነፍሴ አላዘነችምን? ነገር ግን በጎነትን በተጠባበቅኩ ጊዜ ክፉ ነገር መጣችብኝ። ብርሃንን በትዕግሥት ጠበቅሁ፣ ጨለማም መጣ። አንጀቴ ፈላች፣ አላረፈችም። የመከራም ዘመን መጣችብኝ። ያለ ፀሐይ በትካዜ ሄድሁ፣ በጉባኤም መካከል ቆሜ ጮኹ። ለቀበሮ ወንድም ለሰጎንም ባልንጀራ ሆንሁ። ቁርበቴ ጠቆረ፣ ከኔም ተለይቶ እርግፍግፍ አለ። አጥንቴም ከትኩሳት የተነሣ ተቃጠለች። ስለዚህ መሰንቆዬ ለሐዘን እምቢልታዬም ለሚያለቅሱ ቃል ሆነ። ምዕራፍ 31 ከዓይኔ ጋር ቃል ኪዳን ገባሁ። እንግዲህስ ቆንጆይቱን እንዴት እመለከታለሁ? የእግዚአብሔር ዕድል ፈንታ ከላይ ሁሉንም የሚችል አምላክ ርስት ከአርያም ምንድን ነው? መዓትስ ለኀጢአተኛ መለየትስ ለሚበድሉ አይደለችምን? መንገዴን አያይምን? እርምጃዬንስ ሁሉ አይቈጥርምን? በእውነተኛ ሚዛን ልመዘን፣ እግዚአብሔርም ቅንነቴን ይወቅ። በሐሰት ሄጄ እንደሆነ እግሬም ለሽንገላ ቸኩላ እንደሆነ እርምጃዬ ከመንገድ ፈቀቅ ብሎ ልቤም ዐይኔን ተከትሎ ነውርም ከእጄ ጋር ተጣብቆ እንደሆነ እኔ ልዝራ፣ ሌላው ሰውም ይብላ፣ የሚበቅለውም ሁሉ ይነቀ። ልቤ ወደ ሌላይቱ ሴት ጐምጅቶ እንደሆነ በባልንጀራዬም ደጅ አድብቼ እንደሆነ ሚስቴ ለሌላ ሰው ትፍጭ፣ ሌሎችም በእርሷ ላይ ይጎንበሱ። ይህ ክፉ አበሳ ፈራጆችም የሚቀጡበት በደል ነውና፣ ይህ እስከ ጥፋት ድረስ የሚበላ እሳት ቡቃያዬንም ሁሉ የሚነቅል ነውና፣ ወንድ ባሪያዬ ወይም ሴት ባሪያዬ ከእኔ ጋር በተሟገቱ ጊዜ ሙግታቸውን ንቄ እንደሆነ እግዚአብሔር በተነሣ ጊዜ ምን አደርጋለሁ? በጐበኘኝ ጊዜ ምን እመልስለታለሁ? እኔን በማኅፀን የፈጠረ እርሱንስ የፈጠረው አይደለምን? በማኅፀንስ ውስጥ የሠራን አንድ አይደለምን? ድሃውን ከልመናው ከልክዬ የመበለቲቱን ዐይን አጨልሜ እንደሆነ እንጀራዬን ለብቻዬ በልቼ እንደሆነ ድሃ አደጉም ደግሞ ከእርሱስ ሳይበላ ቀርቶ እንደሆነ
እርሱን ግን ከታናሽነቴ ጀምሬ እንደ አባቱ ከኔ ጋር አሳድጌው ነበር። እርሷንም ከናቴ ማጸን ጀምሬ መራኋት። ራቁቱን የሆነ ሰው ሲጠፋ ወይም ድሃ ያለ ልብስ ሲሆን አይቼ እንደሆነ ጎንና ጎኑ ያልባረከችኝ በበጎችም ጠጉር ያልሞቀ እንደሆነ በበሩ ረዳት ስላየሁ በድሃ አደጉም ላይ እጄን አንስቼ እንደሆነ ትከሻዬ ከመሠረቷ ትውደቅ፣ ክንዴም ከመገናኛዋ ትሰበር። የእግዚአብሔር መዓት አስደንግጦኛልና በክብሩም ፊት ምንም ለማድረግ አልቻልሁ። ወርቅን ተስፋ አድርጌ ጥሩውንም ወርቅ ባንተ ታመናለሁ ብዬ እንደሆነ ሀብቴ ስለበዛ እጄም ብዙ ስላገኘች ደስ ብሎኝ እንደሆነ ፀሐይ ሲበራ ጨረቃም በክብር ስትሄድ አይቼ ልቤም በስውር ተታሎ አፌም እጄን ስሞ እንደሆነ ልዑል እግዚአብሔርን በካድኩ ነበርና ይህ ደግሞ ፈራጆች የሚቀጡበት በደል በሆነ ነበር። በሚጠላኝ መጥፋት ደስ ብሎኝ ክፉ ነገርም ባገኘው ጊዜ ሐሴትን አድርጌ እንደሆነ ነገር ግን በመርገም ነፍሱን በመሻት አንደበቴን ኀጢአት ይሠራ ዘንድ አልሰጠውም። በድንኳኔ የሚኖሩ ሰዎች በከብቱ ሥጋ ያልጠገበ ማን ይገኛል ብለው እንደሆነ መጻተኛው ግን በሜዳ አያድርም ነበር። ደጄንም ለመንገደኛ እከፍት ነበር። በደሌንም በብብቴ በመሸሸግ ኀጢአቴን እንደ ሰው ሰውሬ እንደሆነ ከሕዝብ ብዛት ፈርቼ የዘመዶችም ንቀት አስደንግጦኝ ዝም ብዬ ከደጅ ያልወጣሁ እንደሆነ የሚያዳምጠኝ ምነው በኖረልኝ። እነሆ የእጄ ምልክት ሁሉን የሚችል አምላክ ይመልስልኝ። ከባላጋራዬ የተጻፈው የክስ ጽሑፍ ምነው በተገኘልኝ። በትከሻዬ ላይ እሸከመው አክሊልም አድርጌ በራሴ ላይ አስረው ነበር። የእርምጃዬን ቁጥር አስታውቀው እንደ አለቃም ሆኜ አቀርብለት ነበር። እርሻዬ በእኔ ላይ ጮኻ እንደሆነ ትልሞቿም በአንድ ላይ አልቅሰው እንደሆነ ፍሬዋን ያለ ዋጋ በልቼ የባለቤቶችንም ነፍስ አሳዝኜ እንደሆነ በስንዴ ፈንታ ሚኬላ በገብስም ፈንታ ክሩንችት ይውጣብኝ። የኢዮብ ቃል ተፈጸመ። ምዕራፍ 32 ኢዮብም ራሱን ጻድቅ አድርጎ ነበርና እነዚያ ሦስቱ ሰዎች መመለስን ተዉ። ከራም ወገን የሆነ የቡዛዊው የባርክኤል ልጅ የኤሊሁም ቁጣ ነደደ። ከእግዚአብሔር ይልቅ ራሱን ጻድቅ አድርጎ ነበርና ኢዮብን ተቆጣው። ደግሞም በኢዮብ ፈረዱበት እንጂ የሚገባ መልስ ስላላገኙ በሦስቱ ባልንጀሮቹ ላይ ተቆጣ። ኤሊሁ ግን ከእርሱ ይልቅ ሽማግሌዎች ነበሩና ከኢዮብ ጋር መናገርን ጠብቆ ነበር። ኤሊሁም በእነዚህ በሦስቱ ሰዎች አፍ መልስ እንደሌለ ባየ ጊዜ ቁጣው ነደደ። የቡዛዊው የባርክኤል ልጅ ኤሊሁም ተናገረ፣ እንዲህም አለ፦ እኔ በዕድሜ ታናሽ ነኝ፣ እናንተ ግን ሽማግሌዎች ናችሁ። ስለዚህም ሰጋሁ፣ ዕውቀቴን እገልጥላችሁ ዘንድ ፈራሁ። እንደዚህም አልሁ፣ ዓመታት በተናገሩ ነበር፣ የዓመታትም ብዛት ጥበብን ባስተማረች ነበር። ነገር ግን በሰው ውስጥ መንፈስ አለ፣ ሁሉንም የሚችል የአምላክ እስትንፋስ ማስተዋልን ይሰጣል። በዕድሜ ያረጁ ጠቢባን አይደሉም፣ ሽማግሌዎችም ፍርድን አያስተውሉም። ስለዚህም ስሙኝ፣ እኔ ደግሞ ዕውቀቴን እገልጥላችኋለሁ አልሁ። እነሆ ቃላችሁን በትዕግሥት ጠበቅሁ። የምትናገሩትን ነገር እስክትመረምሩ ድረስ ብልሃታችሁን አዳመጥሁ፣ እንዲሁም ልብ አደረግሁ። እነሆም በእናንተ መካከል ኢዮብን ያስረዳ ወይም ለቃሉ የመለሰ የለም። እናንተም ጥበብን አግኝተናል፣ እግዚአብሔር ነው እንጂ ሰው አያሸንፈውም እንዳልትሉ ተጠንቀቁ። እርሱ ግን ቃሉን በእኔ ላይ አልተናገረም፣ እኔም በንግግራችሁ አልመልስለትም። እነርሱ ደነገጡ፣ ዳግመኛም አልመለሱም።
የሚናገሩትንም አጡ። እነርሱ አልተናገሩምና ቆመው ዳግመኛ አልመለሱምና እኔ በትዕግሥት ጠብቃለሁን? እኔ ደግሞ ፈንታዬን መልሳለሁ፣ ዕውቀቴንም እገልጣለሁ። እኔ ቃል ተሞልቻለሁና በውስጤም ያለ መንፈስ አስገድዶኛልና በተሃ ጠጅ እንደ ተሞላና ሊቀደድ እንደ ቀረበ አቅማዳ ሊፈነዳ እንደማይችል እንደ ወይን ጠጅ አቅማዳ እነሆ አንጀቴ ሆነ። ጥቂት እንድተነፍስ እናገራለሁ፣ ከንፈሬን ገልጬ መልሳለሁ። ለሰው ፊት ግን አላደላም፣ ሰውንም አላቆላምጥም። በማቆላመጥ እናገር ዘንድ አላውቅምና ያለዚያስ ፈጣሬ ፈጥኖ ከሕይወቴ ይለየኝ ነበር። ምዕራፍ 33 ነገር ግን ኢዮብ ሆይ ንግግሬን እንድትሰማ ቃለኔም ሁሉ እንድታደምጥ እለምንሃለሁ። እነሆ አፌን ከፍቻለሁ፣ አንደበቴም በትናጋዬ ተናግሯል። ቃሌ የልቤን ቅንነት ያወጣል፣ ከንፈሮቼም የሚያውቁትን በቅንነት ይናገራሉ። የእግዚአብሔርም መንፈስ ፈጠረኝ፣ ሁሉንም የሚችል አምላክ እስትንፋስ ሕይወትን ሰጠኝ። ይቻልህ እንደሆነ መልስልኝ፣ ቃልህንም አዘጋጅተህ በፊቴ ቁም። እነሆ በእግዚአብሔር ፊት እኔ እንደ አንተ ነኝ፣ እኔ ደግሞ ከጭቃ የተፈጠርሁ ነኝ። እነሆ ግርማዬ አታስፈራህም፣ እጄም አትከብድብህም። በጆሮዬ ተናግረሃል፣ የቃልህንም ድምፅ ሰምቻለሁ። እንዲህም ብለሃል፣ እኔ ያለ መተላለፍ ንጹሕ ነኝ፣ ያለ ነውር ነኝ፣ ኀጢአትም የለብኝም። እነሆ ምክንያት አግኝቶብኛል፣ እንደ ጠላቱም ቈጥሮኛል። እግሬን በግንድ አጣበቀ፣ መንገዴንም ሁሉ ተመለከተ። እነሆ አንተ በዚህ ጻድቅ አይደለህም፣ እግዚአብሔር ከሰው ይበልጣል ብዬ እመልስልሃለሁ። አንተ ለቃሌ ሁሉ አይመልስልኝም ብለህ ስለ ምን ከእርሱ ጋር ትከራከራለህ? እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። በሕልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ በዚያን ጊዜ የሰዎቹን ጆሮ ይከፍታል፣ በተግሣጹም ያስደነግጣቸዋል። ሰውን ከክፉ ሥራው ይመልሰው ዘንድ ከሰውም ትዕቢትን ይሰውር ዘንድ ነፍሱን ከጉድጓድ በሰይፍም እንዳይጠፋ ሕይወቱን ይጠብቃል። ደግሞ በአልጋ ላይ በደዌ ይገሥጸዋል፣ አጥንቱንም ሁሉ ያደነዝዛል። ሕይወቱም እንጀራን ነፍሱም ጣፋጭ መብልን ትጠላለች። ሥጋው እስከማይታይ ድረስ ይሰለስላል፣ ተሸፍኖ የነበረውም አጥንት ይገለጣል። ነፍሱ ወደ ጉድጓዱ ሕይወቱም ወደሚገድሏት ቀርባለች። የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ሥጋው እንደ ሕፃን ሥጋ ይለመልማል፣ ወደ ጉብዝናውም ዘመን ይመለሳል። ወደ እግዚአብሔር ይጸልያል፣ እርሱም ሞገስን ይሰጠዋል፣ ፊቱንም በደስታ ያሳየዋል። ለሰውም ጽድቁን ይመልስለታል፣ እርሱም በሰው ፊት እየዘመረ እኔ በድያለሁ፣ ቅኑንም አጣምሜአለሁ፣ የሚገባኝንም ብድራት አልተቀበልሁም። ነፍሴ ወደ ጉድጓድ እንዳትወርድ አድኗታል፣ ሕይወቴም ብርሃን ታያለች ይላል። እግዚአብሔር ይህን ሁሉ ሁለት ጊዜና ሦስት ጊዜ ከሰው ጋር ያደርጋል። ይህም ነፍሱን ከጉድጓድ ይመልስ ዘንድ በሕያዋንም ብርሃን ያበራ ዘንድ ነው። ኢዮብ ሆይ አድምጥ፣ እኔንም ስማ፣ ዝም በል እኔም እናገራለሁ። ነገር ቢኖርህ መልስልኝ፣ ትጸድቅ ዘንድ እወዳለሁና ተናገር፣ ያለዚያም እኔን ስማ፣ ዝም በል እኔም ጥበብን አስተምርሃለሁ። ምዕራፍ 34 ኤሊሁም ደግሞ መለሰ እንዲህም አለ፣
እናንተ ጥበበኞች ቃሌን ስሙ፣ እናንተም አዋቂዎች ወደ እኔ አድምጡ። ትናጋ መብልን እንደሚቀምስ ጆሮ ቃልን ትለያለችና፣ ቅን የሆነውን ነገር እንምረጥ፣ መልካሙንም ነገር በመካከላችን እንወቅ። ኢዮብም እኔ ጻድቅ ነኝ፣ እግዚአብሔር ግን ፍርዴን አስወገደ፣ ምንም እውነተኛ ብሆን እንደ ውሸተኛ ተቆጠሩ፣ ምንም ባልበድል ቁስሌ የማይፈወስ ነው ብሏል። ኢዮብም በእግዚአብሔር መደሰት ለሰው ምንም አይጠቅምም ብሏልና፣ ከበደለኞች ጋር የሚተባበር ክፉ ከሚያደርጉስ ጋር የሚሄድ መሳለቅን እንደ ውሃ የሚጠጣት እንደ ኢዮብ ያለ ሰው ማን ነው? ስለዚህ እናንተ አእምሮ ያላችሁ ሰዎች ስሙኝ። ክፋትን ያደርግ ዘንድ ከእግዚአብሔር በደልንም ይሠራ ዘንድ ሁሉን ከሚችል አምላክ ይራቅ። ለሰው ሥራውን ይመልስለታል፣ ሰውም እንደ መንገዱ ያገኝ ዘንድ ያደርጋል። በእውነት እግዚአብሔር ክፉ አይሠራም፣ ሁሉንም የሚችል አምላክ ፍርድን ጠማማ አያደርግም። ምድርን አደራ የሰጠው ማን ነው? ዓለምንስ ሁሉ በእርሱ ላይ ያኖረ ማን ነው? እርሱ ልቡን ወደ ራሱ ቢመልስ መንፈሱንና እስትንፋሱን ወደ ራሱ ቢሰበስብ ሥጋ ለባሽ ሁሉ በአንድነት ይጠፋል፣ ሰውም ወደ አፈር ይመለሳል። አስተዋይ ብትሆን ይህን ስማ፣ የንግግሬንም ቃል አድምጥ። በውኑ ጽድቅን የሚጠላ ይሰለጥናልን? ጻድቅና ኃያል የሆነውስ በደለኛ ታደርገዋለህን? ማንም ሰው ንጉሥን በደለኛ ነህ፣ መኳንንቱንም ማንም ሰው ንጉሡን በደለኛ ነህ፣ መኳንንቱንም ክፉዎች ናችሁ ይላልን? እነርሱ ሁሉ የእጁ ሥራ ናቸውና ባለቆች ፊት አያደላም። ባለጠጋውንም ሰው ከድሃው ይበልጥ አይመለከትም። እነርሱ በመንፈቀ ሌሊት በድንገት ይሞታሉ፣ ሕዝቡ ተንቀጥቅጦ ያልፋል፣ ኃያላንም ያለ እጅ ይነጠቃሉ። ዐይኖቹ በሰው መንገድ ላይ ናቸው፣ እርምጃውንም ሁሉ ያያል። ኀጢአትን የሚሠሩ ይሰወሩበት ዘንድ ጨለማ ወይም የሞት ጥላ የለም። ሰው በእግዚአብሔር ፊት ለመፈራረድ እንዲመጣ ጊዜ አይወሰንለትም። ታላላቆችን ያለ ምርመራ ይሰባብራል፣ በእነርሱም ፈንታ ሌሎችን ያቆማል። ሥራቸውን ያውቃል፣ እንዲደቁም በሌሊት ይገለባብጣቸዋል። ሰዎች እያዩ እንደ ክፉዎች ይመታቸዋል። የድሃውን ለቅሶ ወደ እርሱ ያደርሱ ዘንድ እርሱም የችግረኛውን ድምፅ ይሰማ ዘንድ እርሱን ከመከተል ፈቀቅ ብለዋልና ከመንገዱም ሁሉ አንዱን አልተመለከቱምና በሕዝብ ወይም በሰው ዘንድ ቢሆን እርሱ ቢያሳርፍ የሚፈርድ ማን ነው? ፊቱንስ ቢሰውር የሚያየው ማን ነው? ይህም ዝንጉ ሰው እንዳይነግስ ሕዝቡንም የሚያጠምድ እንዳይኖር ነው። እግዚአብሔርን እኔ ሳልበድል ቅጣት ተቀበልሁ፣ የማላየውንም ነገር አንተ አስተምረኝ። ኀጢአትንም ሰርቼ እንደሆነ ደግሜ አልሠራም የሚለው ማን ነው? በእውነት አንተ ጥለኸዋልና ፍዳው አንተ እንደምትወደው ይሆናልን? አንተ ትመርጣለህ እንጂ እኔ አይደለሁም። ስለዚህ የምታውቀውን ተናገር። የሚሰሙኝ ጥበበኞች ሁሉ አስተዋዮችም እንዲህ ይሉኛል፣ ኢዮብ ያለ እውቀት ተናግሯል፣ ቃሉም በአእምሮ አይደለችም። ኢዮብ እስከ ፍጻሜ ድረስ ምን ነው በተፈተነ ኖሮ? እርሱ እንደ ክፉዎች መልሷልና በኀጢአቱም ላይ ዓመፅን ጨምሯልና በእኛም መካከል በእጁ ያጨበጭባልና ቃልንም በእግዚአብሔር ላይ ያበዛልና። ምዕራፍ 35 ኤሊሁም ደግሞ መለሰ እንዲህም አለ፣ ይህ ጽድቅ እንደሆነ ታስባለህን? ወይስ በእግዚአብሔር ፊት እኔ ጻድቅ ነኝ ትላለህን? አንተ ምን ጥቅም አለህ? ኀጢአት ሰርቼ ከማገኘው ይልቅ ኀጢአት ባልሰራ ኖሮ ምን እጠቀማለሁ ብለህ ጠይቀሃልና፣ እኔ ላንተና ካንተ ጋር ላሉ ለባልንጀሮችህ እመልሳለሁ። ዐይኖችህን ወደ ሰማይ አቅንተህ እይ፣ ካንተም ከፍ ከፍ ያሉትን ደመናት
ተመልከት። ኃጢአት ብትሰራ ምን ትጎዳዋለህ? መተላለፍህስ ቢበዛ ምን ታደርገዋለህ? ጻድቅስ ብትሆን ምን ትሰጠዋለህ? ወይስ ከእጅህ ምንን ይቀበላል? እንዳንተ ያለውን ሰው ክፋትህ ይጎዳዋል፣ ለሰውም ልጅ ጽድቅህ ይጠቅመዋል። ከግፍ ብዛት የተነሳ ሰዎች ይጮኻሉ፣ ከኃያላንም ክንድ የተነሳ ለእርዳታ ይጠራሉ። ነገር ግን በሌሊት መዝሙርን የሚሰጥ ከምድርም እንስሶች ይልቅ የሚያስተምረን ከሰማይም ወፎች ይልቅ ጥበበኞች የሚያደርገን ፈጣሪዬ እግዚአብሔር ወዴት ነው የሚል የለም። በዚያ ስለ ክፉ ሰዎች ትቢት ይጮኻሉ፣ እርሱ ግን አይመልስላቸውም። በእውነት እግዚአብሔር ከንቱ ነገር አይሰማም? ሁሉን የሚችል አምላክ አይመለከተውም? ይልቁንም አላየው? ነገሩ በእርሱ ፊት ነው፣ እኔም እጠብቀዋለሁ ስትል፣ አሁን ግን በቁጣ አልጎበኘምና በኃጢአት እጅግ አያስብም ትላለህ። ስለዚህ ኢዮብ አፉን በከንቱ ይከፍታል፣ ያለ እውቀትም ቃሉን ያበዛል። ምዕራፍ 36 ኤሊሁም ደግሞ መለሰ እንዲህም አለ፣ ገና ስለ እግዚአብሔር የሚነገር አለኝና ጥቂት ቆየኝ፣ እኔም አስታውቅሃለሁ። ዕውቀቴን ከሩቅ አመጣለሁ፣ ፈጣሪዬንም ጻድቅ ነው እላለሁ። ቃሌ በእውነት ያለ ሐሰት ነው፣ በእውቀትም ፍጹም የሆነ ካንተ ጋር አለ። እነሆ እግዚአብሔር ኃያል ነው፣ ማንንም አይንቅም። እርሱም በማስተዋሉ ብርታት ኃያል ነው። እርሱ የበደለኞችን ሕይወት አያድንም፣ ለችግረኞች ግን ፍርዱን ይሰጣል። ዐይኑን ከጻድቃን ላይ አያርቅም፣ ለዘላለምም ከነገሥታት ጋር በዙፋን ላይ ያስቀምጣቸዋል። እነርሱም ከፍ ከፍ ይላሉ። በሰንሰለት ቢታሰሩ ወይም በችግር ገመድ ቢጠመዱ ሥራቸውንና መተላለፋቸውን በትዕቢትም እንዳደረጉ ይናገራቸዋል። ጆሮአቸውን ለተግሣጽ ከፍተዋል፣ ከኀጢአትም ይመለሱ ዘንድ ያዛቸዋል። ቢሰሙ ቢያገለግሉትም ዕድሜያቸውንም በልማት ዘመናቸውንም በተድላ ይፈጽማሉ። ባይሰሙ ግን በሰይፍ ይጠፋሉ፣ ያለ እውቀትም ይሞታሉ። ዝንጎዎች ግን ቁጣን ያዘጋጃሉ፣ እርሱም ባሰራቸው ጊዜ አይጮኹም። በሕፃንነታቸው ሳሉ ይሞታሉ፣ ሕይወታቸውም በሰዶማውያን መካከል ይጠፋል። የተቸገረውን በችግሩ ያድነዋል፣ በመከራም ጆሮአቸውን ይገልጣል። እንዲሁም አንተ ከመከራ ችግር ወደ ሌለበት ወደ ሰፊ ስፍራ በወሰደህ ነበር፣ በማዕድህ ላይ የተዘጋጀውም ስብ በሞላበት ነበር። አንተ ግን በበደለኞች ፍርድ የተሞላህ ነህ፣ ስለዚህ ፍርድና ብይን ይይዝሃል። ቁጣ ለስድብ አያታልህ፣ የመማለጃ ብዛት ፈቀቅ አያድርግህ። ባለጠግነትህ የኃይልህም ብርታት ሁሉ ያለ ችግር እንድትሆን ሊረዳህ ይችላልን? ወገኖችም ከስፍራቸው የሚወጡበት ሌሊት አትመኝ። ከመከራ ይልቅ ይህን መርጠሃልና ኀጢአትን እንዳትመለከት ተጠንቀቅ። እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። እንደ እርሱስ ያለ አስተማሪ ማን ነው? መንገዱን ማን አዘዘለት? ወይስ ኀጢአትን ሠርተሃል የሚለው ማን ነው? ሰዎች የዘመሩትን ሥራውን ታከብር ዘንድ አስብ። ሰዎች ሁሉ ተመልክተውታል፣ ሰውም ከሩቅ ያየዋል። እነሆ እግዚአብሔር ታላቅ ነው፣ እኛም አናውቀውም። የዘመኑም ቁጥር አይመረመርም። የውሃን ነጠብጣብ ወደ ላይ ይስባል፣ ዝናብም ከጉም ይንጠባጠባል። ደመናት ያዘንባሉ፣ በሰዎችም ላይ በብዙ ያንጠባጥባሉ። የደመናውንም መዘርጋት የማደሪያውንም ነጎድጓድ የሚያስተውል ማን ነው? እነሆ በዙሪያው ብርሃኑን ይዘረጋል፣ የባሕሩንም ጥልቀት ይከድናል። በእነዚህ በአሕዛብ ላይ ይፈርዳል፣ ብዙም ምግብ ይሰጣል። እጆቹን በብርሃን ይሰውራል፣ በጠላቱም ላይ ይወጣ ዘንድ ያዘዋል። የነጎድጓድ ድምፅ ስለ እርሱ ይናገራል፣ እንስሶችም ደግሞ ስለሚመጣው ውሽንፍር ይጮኻሉ። ምዕራፍ
37 ስለዚህም ልቤ ተንቀጠቀጠ ከስፍራውም ተንቀሳቀሰ የድምፁን መትመም ስሙ ካፉም የሚወጣውም ግሩምታ አድምጡ እርሱ ወደ ሰማያት ሁሉ ታች ብርሃኑም ወደ ምድር ዳርቻ ይሰዳል በስተኋላው ድምጽ ይጮሃል በግርማውም ድምጽ ያንጎደጉዳል ድምጹም በተሰማ ጊዜ መብረቁን አይከለክልም እግዚአብሔር በድምጹ ድንቀኛ ያንጎዳጉዳል እኛም የማናስተውለውን ታላቅ ነገር ያደርጋል በረዶውንና ውሽንፍሩን ብርቱንም ዝናብ በምድር ላይ ውደቁ ይላል ሰውም ሁሉ ሥራውን ያውቅ ዘንድ የሰውን ሁሉ እጅ ያትማል አውሬዎቹም ወደ ጫካ ይገባሉ በዋሾቻቸውም ይቀመጣሉ ከተሰወረ ማደሪያውም አውሎ ነፋስ ከሰሜንም ብርድ ይወጣል ከእግዚአብሔር እስትንፋስ ውርጭ ተሰጥቷል የውሆችም ስፋት ይጠባል የውሃውንም ሙላት በዳመና ላይ ይጭናል የብርሃኑንም ዳመና ይበታትናል ለተግሳጽ ወይም ለምድሩ ወይም ለምህረት ቢሆን ሰው በሚኖርበት ዓለም ላይ ያዘዘውን ሁሉ ያደርግ ዘንድ ፈቃዱ ወደ መራቸው ይዞራል ኢዮብ ሆይ ይህን ስማ ቁም የእግዚአብሔርን ተአምራት አስብ በውኑ እግዚአብሔር እንዴት እንደሚያዛቸው የደመናውንም ብርሃን እንዴት እንደሚያበራ አውቃለህን ወይስ የደመናውን ሚዛን ወይስ በውቀት ፍጹም የሆነውን ተአምራት አውቃለህን በደቡብ ነፋስ ምድር ጸጥ ባለች ጊዜ ልብስህ የሞቀችህ አንተ ሆይ እንደ ቀለጠ መስታወት ብርቱ የሆኑትን ሰማያት ከርሱ ጋር ልትዘረጋ ትችላለህን እኛ ከጨለማ የተነሳ በስርዓት መናገር አንችልምና የምንለውን አስታውቀ ማንም በርሱ ላይ ቢናገር ፈጽሞ ይዋጣልና እኔ እናገር ዘንድ በወድ ሰው ይናገራዋልን አሁንም ነፋስ አልፎ ካጠራቸው በኋላ ሰው በሰማያት የሚበራውን ብርሃን ሊመለከት አይችልም ከሰሜን ወርቅ የሚመስል ጌጠኛ ብርሃን ይወጣል በእግዚአብሔር ዘንድ የሚያስፈራ ግርማ አለ ሁሉን የሚችል አምላክን እንገናኝ ዘንድ አንችልም በኃይል ትልቅ ነው በፍርድና በጽድቅም አያስጨንቅም ስለዚህ ሰዎች ይፈሩታል በልባቸውም ጠቢባን የሆኑትን ሁሉ አይመለከትም ምዕራፍ 38 እግዚአብሔርም በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ እንዲህም አለ ያለውቀት በሚነገር ቃል ምክርን የሚያጨልም ይህ ማን ነው እንግዲህ እንደ ሰው ወገብህን ታጠቅ እጠይቃለሁ አንተም ተናገረኝ ምድርን በመሰረትኩ ጊዜ አንተ ወዴት ነበር ታስተውል እንደሆን ተናገር ብታውቅስ መስፈሪያውን የወሰነ በላይዋስ የመለኪያ ገመድ የዘረጋ ማን ነው? አጥቢያ ኮከቦች ባንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ሲሉ መሰረቶቿም በምድር ላይ ተተክለው ነበር የማዕዘኗስ ድንጋይ ያቆመ ማን ነው? ከማኅፀን እንደሚወጣ በወጣ ጊዜ ባህርን በመዝጊያዎቹ የዘጋ ማን ነው? ደመናውን ለልብሱ ጨለማንም ለመጠቅለያ አደረኩ ድንበሩን በዙሪያው አድርጌ ሞርወሪያዎቹንና መዝጊያዎቹን አኑሬ እስከዚህ ድረስ ድረሺ አትለፊ በዚህም ለትቢተኛው ማዕበልሽ ገደብ ይሁን አሉ የምድርን ዳርቻ ይይዝ ዘንድ ከርሷም በደለኞች ይናወጡ ዘንድ በውኑ ከተወለድህ ጀምሮ ማለዳን አዘሃልን ለወገግታም ስፍራውን አስታውቀዋልን ጭቃ ከማህተም በታች እንደሚለወጥ እንዲሁ እርሷ ትለወጣለች ነገርም ሁሉ እንደ ልብስ ተቀልሟል ከበደለኞች ብርሃናቸው ተከልክሏል ከፍ ያለውም ክንድ ተሰብሯል ወደ ባህር ምንጭስ ውስጥ ገብተሃልን በቀላይስ መሰረት ውስጥ ተመላልሰሃልን የሞት በሮች ተገልጠውልሃልን
የሞትስ ጥላ ደጆች አይተሃልን? ምድርንስ በስፋቷ አስተውላታልን? ሁሉን አውቀህ እንደሆነ ተናገር። ወደ ዳርቻው ተነዳው ዘንድ ወደ ቤቱም የሚደርሰውን ጎዳና ታውቅ ዘንድ የብርሃን መኖሪያ መንገድ የት ነው? የጨለማውስ ቦታ ወዴት አለ? በዚያን ጊዜ ተወልደህ ነበርና የእድሜህንም ቁጥር ብዙ ነውና በእውነት አንተ ሳታውቅ አትቀርም። በውኑ ወደ በረዶ ቤተ መዛግብት ገብተሃልን? የበረዶውንስ ቅንጣት ቤተ መዛግብት አይተሃልን? ይኸውም ለመከራ ጊዜ ለሰልፍና ለጦርነት ቀን የጠበቅሁት ነው። ብርሃንስ በምን መንገድ ይከፈላል? የምስራቅስ ነፋስ በምድር ላይ እንዴት ይበተናል? ሳሩንም እንዲያበቅል ማንም በሌለባት ምድር ላይ ሰውም በሌለባት ምድረ በዳ ላይ ዝናብን ያዘንብ ዘንድ ለፈሳሽ ውሃ መንዶልዶያውን ወይስ ለሚያንጎደጉድ መብረቅ መንገድን ያበጀ ማን ነው? በውኑ ለዝናብ አባት አለውን? ወይስ የጠልን ነጠብጣብ የወለደ ማን ነው? በረዶስ ከማን ማኅፀን ወጣ? የሰማዩንስ አመዳይ ማን ወለደው? ውሆች እንደ ድንጋይ ጠነከሩ፣ የቀላይም ፊት ረግቷል። በውኑ የሰባቱን ከዋክብት ዘለላ ታስር ዘንድ ወይስ ኦሪዮን የሚባለውን ኮከብ ትፈታ ዘንድ ትችላለህን? ወይስ ማዛሮት የሚባሉትን ከዋክብት በጊዜያቸው ታወጣ ዘንድ ወይስ ድብ የሚባለውን ኮከብ ከልጆቹ ጋር ትመራ ዘንድ ትችላለህን? የሰማይን ሥርዓት ታውቃለህን? በምድርስ ላይ እንዲሰለጥን ልታደርግ ትችላለህን? የውሆችን ብዛት ይሸፍን ዘንድ ቃልህን ወደ ዳመናት ታነዛ ዘንድ ትችላለህን? መብረቆች ሄደው እነሆ እዚህ አለን ይሉህ ዘንድ ልትልካቸው ትችላለህን? በውስጥ ውስጥ ጥበብን ያኖረ ለሰውስ ልብ ማስተዋልን የሰጠ ማን ነው? የሰማይን ደመና በጥበቡ ሊቆጣጠር የሚችል ማን ነው? ትቢያ በተበጠበጠ ጊዜ ጓሎቹም በተጣበቁ ጊዜ የሰማይን ረዋት ሊያዘንብ የሚችል ማን ነው? በዋሾቻቸው ውስጥ ተጋድመው በጫካም ውስጥ አድብተው ሳሉ ለአንበሳይቱ አደን ታድናለህን? የልጆቿንስ ነፍስ ታጠግብ ዘንድ ትችላለህን? ልጆቹ ወደ እግዚአብሔር ሲጮኹ የሚበሉትንም አጥተው ሲቅበዘበዙ ለቁራ መብልን የሚሰጠው ማን ነው? ምዕራፍ 39 የበረሃ ፍየል የምትወልድበትን ጊዜ ታውቃለህን? ዋላይቱስ የምታመጥበትን ጊዜ ትመለከታለህን? እርሷ የምትፈጽመውንስ ወራት ትቆጥራለህን? የምትወልድበትንስ ጊዜ ታውቃለህን? ይንበረከካሉ፣ ልጆቻቸውንም ይወልዳሉ፣ ከምጣቸውም ያርፋሉ፣ ልጆቻቸውም ይጠነክራሉ፣ በሜዳም ያድጋሉ፣ ይወጣሉ፣ ወደ እነርሱም አይመለሱ። የሜዳውስ አህያ አርነት ማን አወጣው? የበረሃውንስ አህያ ከስራቱ ማን ፈታው? በረሃውን ለእርሱ ቤት አድርጌ ሰጠሁት፣ መኖሪያውም በጨው ምድር ነው። በከተማ ውካታ ይዘብታል፣ የነጂውን ጩኸት አይሰማም። ተራራውን እንደ መሰማሪያ ይመለከተዋል፣ ለምለሙንም ሁሉ ይፈልጋል። ጎሽ ያገለግልህ ዘንድ ይታዘዛልን? ወይስ በግርግምህ አጠገብ ያድራልን? ጎሽ ይተልምልህ ዘንድ ትጠምደዋለህን? ወይስ ካንተ በኋላ በእርሻህ ላይ ይጎለጉላልን? ጉልበቱስ ብርቱ ስለሆነ ትታመነዋለህን? ተግባርህንስ ለእርሱ ትተዋለህን? ዘርህንስ ይመልስልህ ዘንድ በአውድማህስ ያከማችልህ ዘንድ ትታመነዋለህን? የሰጎን ክንፍ በደስታ ይንቀሳቀሳል፣ ነገር ግን ክንፉና ላባው ጭምተኛ ነውን? እንቁላሏን በመሬት ላይ ትተዋለች፣ በአፈርም ውስጥ ታሞቀዋለች። እግር ይሰብረው ዘንድ የምድረ በዳም አውሬ ይረግጠው ዘንድ ትረሳለች። የእርሷ እንዳልሆኑ በልጆቿ ትጨክናለች፣ በከንቱም ብትሠራ አትፈራም። እግዚአብሔር ጥበብን ከእርሷ ከልክሏልና
ማስተዋልንም አልሰጣትምና ወደ ላይ ከፍ ከፍ ስትል በፈረስና በፈረሰኛው ተሳለቃለች። ለፈረስ ጉልበቱን ሰጥተዋልን? አንገቱንስ ጋማ አልብሰዋልን? እንዳንበጣ ሳፈናጠርከውን? የማንኮራፋቱ ክብር የሚያስፈራ ነው። በኮቴው በሸለቆ ውስጥ ይጎደፍራል፣ በጉልበቱም ደስ ይለዋል። ሰይፍም የታጠቁትን ለመገናኘት ይወጣል፣ በፍርሃት ላይ ይስቃል፣ እርሱም አይደነግጥም፣ ከሰይፍም ፊት አይመለስም። በእርሱ ላይ የፍላጻ ከሮጆና ብልጭልጭ የሚል ጦር፣ ሰላጢንም ያንኳኳሉ። በጭካኔና በቁጣ መሬትን ይውጣል። የመለከትን ድምፅ ቢሰማ አይቆምም። የመለከትን ድምፅ ሲሰማ እሰይ ይላል። ከሩቅ ሆኖ ሰልፍንና ያለቆቹን ጩኸት የሰራዊትንም ሁካታ ያሸታል። በውኑ ከጥበብህ የተነሳ ጭልፊት ያንዣብባልን? ወይስ ክንፎቹን ወደ ደቡብ ይዘረጋልን? በአፍህ ትእዛዝ ንስር ከፍ ከፍ ይላልን? ቤቱንስ በአርያም ላይ ያደርጋልን? በገደል ላይ ይኖራል፣ በገደሉ ገመገምና በጥጉ ያድራል። በዚያም ሆኖ የሚነጥቀውን ይጎበኛል፣ ዐይኑም ከሩቅ ትመለከታለች። ጫጭቶቹም ደም ይጠጣሉ። በድን ባለበት ስፍራ እርሱ በዚያ አለ። ምዕራፍ 40 እግዚአብሔርም መለሰ ኢዮብንም እንዲህ አለው፣ በውኑ የሚከራከር ሰው ሁሉን ከሚችል አምላክ ጋር ይከራከራልን? ከእግዚአብሔር ጋር የሚዋቀስ እርሱ ይመልስለት። ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ እነሆ እኔ ወራዳ ሰው ነኝ፣ የምመልስልህ ምንድን ነው? እጄም ባፌ ላይ ጭናለሁ። አንድ ጊዜ ተናገርሁ አልመልስም፣ ሁለተኛ ጊዜም ከእንግዲህ ወዲህም አልናገርም። እግዚአብሔርም በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ እንዲህም አለ፣ እንግዲህ እንደ ወንድ ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ። በውኑ ፍርዴን ታፈርሳለህን? አንተስ ጻድቅ ትሆን ዘንድ በእኔ ትፈርዳለህን? እንደ እግዚአብሔር ክንድ ያለ ክንድ አለህን? ወይስ እንደ እርሱ ባለ ድምፅ ታንጐደጕዳለህን? በታላቅነትና በልዕልና ተላበስ፣ በክብርና በግርማም ተጎናጸፍ። የቁጣህን ፈሳሽ አፍስስ፣ ትዕቢተኛውንም ሁሉ ተመልክተህ አዋርደው። ትዕቢተኛውንም ሁሉ ተመልከት፣ ዝቅ ዝቅም አድርገው። በደለኞችንም ወዲያውኑ እርገጣቸው፣ በአፈር ውስጥ በአንድነት ሰውራቸው፣ በተሸሸገም ስፍራ ፊታቸውን ሸፍን። በዚያን ጊዜም ቀኝ እጅህ ታድንህ ዘንድ እንድትችል እኔ ደግሞ መሰክርልሃለሁ። ካንተ ጋር የሠራሁትን ጉማሬ እስኪ ተመልከት። እንደ በሬ ሳር ይበላል። እነሆ ብርታቱ በወገቡ ውስጥ ነው፣ ኃይሉም በሆዱ ጅማት ውስጥ ነው። ጅራቱን እንደ ጥድ ዛፍ ያወዛውዛል። የወርቹ ጅማት የተጎነጎነ ነው። አጥንቱ እንደ ናስ አገዳ ነው። አካላቱ እንደ ብረት ዘንጎች ናቸው። እርሱ የእግዚአብሔር ፍጥረት አውራ ነው። ሰሪውም ሰይፉን ሰጠው። የሜዳ እንስሶች ሁሉ የሚጫወቱበት ተራራ ምግብን ያበቅልለታል። ጥላ ካለው ዛፍ በታች በደንገልና በረግረግ ውስጥ ይተኛል። ጥላ ያለው ዛፍ በጥላው ይሰውረዋል። የወንዝ አህያ ዛፎች ይከቡታል። እነሆ ወንዙ ቢጎርፍ አይደነግጥም፣ ዮርዳኖስም እስካፉ ድረስ ቢፈስ እርሱ ይተማመናል። ዐይኖቹ እያዩ ይያዛልን? አፍንጫውስ በወጥመድ ይበሳልን? በውኑ አዞውን በመቃን ታወጣዋለህን? ምላሱንስ በገመድ ታስራዋለህን? ወይስ ስናጋ በአፍንጫው ታደርጋለህን? ወይስ በችንካር ጉንጩን ትበሳለህን? በውኑ ወደ አንተ እጅግ ይለምናልን? በጣፈጠስ ቃል ይናገረሃልን? በውኑ ካንተ ጋር ቃል ኪዳን ይገባልን? ወይስ ለዘላለም ባሪያ ታደርገዋለህን? ከወፍ ጋር እንደምትጫወት ከእርሱ ጋር ትጫወታለህን? ወይስ ለሴት ባሪያዎች ታስረዋለህን? አጥማጆች በርሱ ይከራከራሉን? ወይስ ነጋዴዎች ይካፈሉታልን? በውኑ ቁርበቱን በጭሬ
ራሱን በአሳ ጦር ተመታውልህን? እጅህም በላዩ ጫን፣ ሰልፉን አስብ፣ እንግዲህም አትድገም። ምዕራፍ 41 እነሆ ተስፋው ከንቱ ነው፣ ያየው ሁሉስ እንኳ በፊቱ ይዋረዳል፣ ያንቀሳቅሰውም ዘንድ የሚደፍር የለም። እንግዲህ በፊቴ መቆም የሚችል ማን ነው? እመልስለት ዘንድ መጀመሪያ የሰጠኝ ማን ነው? ከሰማይ ሁሉ በታች ያለው ገንዘቤ ነው። ስለ አካላቱና ስለ ብርቱ ኃይሉ ስለ መልካም ሰውነቱ ዝም አልልም። የውጭ ልብሱን ማን ይገፋል? በጥንድ መንጋጋውስ ውስጥ ማን ይገባል? የፊቱንስ ደጆች የሚከፍት ማን ነው? በጥርሶቹ ዙሪያ ግርማ አለ፣ ቅርፊቶቹ ጠንካራ ስለሆኑ እርሱ ትዕቢተኛ ነው። በጠባብ ማተሚያ እንደ ታተሙ ናቸው፣ እርስ በርሳቸው የተቀራረቡ ናቸውና ነፋስ በመካከላቸው መግባት አይችልም። እርስ በርሳቸው የተገጣጠሙ ናቸው፣ እስከማይለያዩም ድረስ ተያይዘዋል። እንጥሽታው ብልጭታ ያወጣል፣ ዐይኖቹም እንደ ወገግታ ናቸው። ካፉ ፋናዎች ይወጣሉ፣ የእሳትም ፍንጣሪ ይረጫል። እንደ ፈላ ድስትና እንደሚቃጠል ሸምበቆ ካፍንጫው ጢስ ይወጣል፣ እስትንፋሱ ከሰልን ታቃጥላለች። ነበልባልም ካፉ ይወጣል፣ ባንገቱ ኃይል ታድራለች፣ ግርማ በፊቱ ይዘፍናል። የሥጋውም ቅርፊት የተጣበቀ ነው፣ እስከማይንቀሳቀሱም ድረስ በእርሱ ላይ ጸንተዋል። ልቡ እንደ ድንጋይ የደነደነ ነው፣ እንደ ወፍጮ ድንጋይ የጸና ነው። በተነሳ ጊዜ ኃያላን ይፈራሉ፣ ከድንጋጤውም የተነሳ ያብዳሉ። ሰይፍና ጦር ፍላጻና መውጊያም ቢያገኙት አያሸንፉትም። ብረትን እንደ ገለባ ናስንም እንደ ነቀዝ እንጨት ይቈጥራቸዋል። ፍላጻ ሊያባርረው አይችልም፣ የወንጭፍም ድንጋዮች እንደ ገለባ ይሆኑለታል። በሎታውን እንደ ገለባ ይቈጥረዋል፣ ሰላጢኑም ሲሰበቅ ይስቃል። ታቹ እንደ ስለታም ገል ነው፣ እንደ መዳመጫም በጭቃ ላይ ያልፋል። ቀላዩን እንደ ድስት ያፈላዋል፣ ባሕሩንም እንደ ሽቱ ምንቸት ያደርገዋል። በስተኋላው ብሩህ መንገድን ያበራል፣ ቀላዩም ሽበት ይመስላል። ያለ ፍርሃት የተፈጠረ እንደ እርሱ ያለ በምድር ላይ የለም። ከፍ ያለውን ሁሉ ይመለከታል፣ በትዕቢተኞችም ሁሉ ላይ ንጉሥ ነው። ምዕራፍ 42 ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንህ አሳብህ ይከለከል ዘንድ ከቶ እንደማይቻል አወቅሁ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውን ድንቅ ነገር ተናግሬአለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለሁ፣ አንተም ተናገረኝ። መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዐይኔ አየችህ። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ። እግዚአብሔርም ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ተማናዊውን ኤልፋዝን፣ እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ ባንተና በሁለቱ ባልንጀሮች ላይ ነዷል። አሁን እንግዲህ ሰባት ወይፈኖችና ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠልንም መሥዋዕት ስለ ራሳችሁ አሳርጉ። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ፣ እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና። ተማናዊውም ኤልፋዝ፣ ሹሃዊውም በልዳዶስ፣ ናዕማታዊውም ሶፋር ሄደው እግዚአብሔር እንዳዘዛቸው አደረጉ። እግዚአብሔርም የኢዮብን ፊት ተቀበለ። ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰለት።
እግዚአብሔርም ቀድሞ በነበረው ፋንታ ሁለት ጥፍ አድርጎ ለኢዮብ ሰጠው። ወንድሞቹና እህቶቹ ቀድሞም ያውቁት የነበሩ ሁሉ ወደ እርሱ መጡ። በቤቱም ከእርሱ ጋር እንጀራ በሉ፣ ስለ እርሱም አዘኑለት። እግዚአብሔርም ካመጣበት ክፉ ነገር ሁሉ አጽናኑት። እያንዳንዳቸውም ብርና የወርቅ ቀለበት ሰጡት። እግዚአብሔርም ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ። 14,000 በጎች፣ 6,000 ግመሎች፣ 1,000 ጥማድ በሬዎች፣ 1,000 እንስት አህዮች ነበሩት። ደግሞም 7 ወንዶችና 3 ሴቶች ልጆች ሆኑለት። የመጀመሪያይቱንም ስም ይሚማ፣ የሁለተኛይቱንም ስም ቃስያ፣ የሦስተኛይቱንም ስም አማልቶያስ ቂራስ ብሎ ሰየማቸው። እንደ ኢዮብ ሴቶች ልጆች ያሉ የተዋቡ ሴቶች በአገሩ ሁሉ አልተገኙም። አባታቸውም ከወንድሞቻቸው ጋር ርስት ሰጣቸው። ከዚያም በኋላ ኢዮብ 140 ዓመት ኖረ። ልጆቹንና የልጅ ልጆቹንም እስከ 4 ትውልድ ድረስ አየ። ኢዮብም ሸምግሎ ዕድሜም ጠግቦ ሞተ።